በመዲናችን አዲስ አበባ ያው መገናኛ በ3.6 ሚሊዮን ብር ብቻ ቅንጦ አፓርትመንቶችን እንዲገዙ ተጋብዘዋል ዶክና ያሉት ውስም ቤቶች ናቸው በዚያ ላይ አንድ ቤት ሲገዙ ሌላ ቤት በዕጣ የሚያገኙበት ኩፖን ይበረከትሎታል አምሳ በመቶ ግንባታቸው የተጠናቀቀውን የዶክና ሪል ስቴት ቤቶች ለመግዛት የሚጠየቁት ቅድመ ክፍያ 790 ሺህ ብር ብቻ ነው በቡድን ለሚገዙ ደግሞ ልዩ ቅናሽ አለው ዶክና ለሰርግ ለምርቃትና ለተለያየ ድግስ የተዘጋጀ ምቹ ሰገነት አለው የከተማችንን ገጽታ እየተመለከቱ ስፖርት የሚሰሩበት ዘመናዊ ጂምም ተዘጋጅቷል ለሥራ የሚመጡ እንግዶቹን የሚያስተናግዱበት ቢሮም በነጻ አለ አሁኑኑ በ0911 23300 ወይም በ0950334066 ይደውሉ ሰላም ጤና ይስጥልን በበላው ዓለም የምትገኙ ውድ ቤት ሰዎቻችን እንደምናላችሁ እንሆ አንድ ተጀምረዋል በቅድሚያ በዛሬው አንድ አፍታለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋቋቸው የመጀመሪያ ጉዳያችን ህዋት እንግዲህ ከሁለት ሳምንት በላይ በኃይል ተቆጣጥሮ የያዛቸው የራይ ላመጣ አካባቢዎች አሁን ላይ በምን ሁኔታ ላይ ይገኛሉ የሚለውን ጉዳይ እንመለከታለን እንዲሁም ከዚሁ ጋር በተገናኘ የደቡብ ትግራይ ዞን ዋና አስተዳዳሪ ከፌራል መንግስቱ ጋር በተለይም በትግራይና በአማራ ክልል መካከል አወዛጋቢ የሆኑት እንደ ራያ ጠለምት እንደ ደግሞ ያሉ አካባቢዎች ላይ የፌዴራል መንግስት የጸጥታ ኃይሎች ይኖራሉ ከሚለው ስምምነት ወይም አቅጣጫ የተለየ ከፌራል መንግስቱ ወይም ከመከላከያ ውጭ ሌሎች የታጠቁ ኃይሎች ይኖራሉ የሚል አዲስ ስምምነት መደረጉን ተናግረዋል እንግዲህ ዋና አስተዳዳሪ ላይ ለቢቢሲ በሰጡት ቃል አዲስ ስምነት መኖሩ መጠቆማቸው እንዳለ ሆኖ ምን አይነት ይዘት እንዳለው ግን በዝርዝር አልጠቁሙም ስለዚህ አሁን ስላም ስምነቱ ላይ በፖርቶራ የስላም ስምነት መሰረት መፈጸም ያለባቸው ጉዳዮች እንደ አዲስ በሚደረጉ መግባባቶች ወይም ስምነቶች እየተፈጸሙ ነው የሚል አንደምታ ተሰጥቶታል ይህን ጉዳይ የምንመለከተው ይሆናል ሁለተኛ ጉዳያችን ፕሬዚደንት ሳል ወርቅ ዘውደ ከሰሞኑ የአግራዊ ምክክር ኮሚሽን የሴቶች ተሳስፎ የተመለከተ አንድ መድረክ አዘጋጅቶ እዛ ላይ ተገኝተው አንድ ንግግር አድርገዋል ይኸው ንግግርም ምክክር ወደ ተግባር ካልተቀየረ ትርጉም የለውም የሚል ሀሳብ አቅርበዋል ይህን ያነሱበት ምክንያት በተለይም ኢትዮጵያ ውስጥ አሁን ያለው ዘርፈ ብዙ ቀውስ በንግግርና በመግባባት መፈታት ሲገባው በልህና አንዱ አንዱን በማናናቅ ወይም በመፈራረጅ ሀገራችን ወደ ቀውስ ይዘን እየወሰራን ነው ስለዚህ ሁላችን ምረጋ ብለን ወደ ምክክር መምጣት አለበን የሚል ሀሳብ አንስተዋል እንግዲህ ፕሬዚዳንቷ ከሌሎች ፖለቲከኞች የተለየ ሀሳብ እንግዲህ ሲያንጸባርቁ ከአንድም ሁለት ጊዜ የሚታወስ ነው ይህን ጉዳይም በተወሰነ መልኩ ክልሎች ከጠቅላይ ሚኒስተሩን ጨምሮ የተወሰኑ ልዩነቶች ያሉበት ሀሳብ ተንጸባርቋል ይህንን ጉዳይ የምንመለከተው ይሆናል ሶስተኛ ጉዳያችን አሜሪካ እንግዲህ በየአመቱ የሀገራትን የሰብአዊ መብት ሁኔታ የተመለከተ ሪፖርት ይፋ ታደርጋለች ከሰሞኑ ደግሞ ይፋ ባደረገችው ላይ የኢትዮጵያን የ 3 የፈረንጆች ማለት ነው የሰብአዊ መብት ይዞታ ሁኔታ ምን ይመስላል የሚል ሪፖርት አወጥታለ በዛ ሪፖርት ላይ እንግዲህ ሰፊ የሆኑ የሰብዊ መብት ጥሰቶች ጅምላ ግድያዎች የሀሳብን በነጻነት የመግለጽ መብት አፈናዎች በአደባባይ ሰላማዊ ሰልፍ የማድረግ የፖለቲከኞች የጋዜጠኞች መታሰርን ጨምሮ በእስር ቤት ጭምር የሰብዊ መብት ሰቶች ተፈጽመዋል የሚሉ ሰፊ ይዘት ያለው ሪፖርት ታውጥታለች። ይህን የአሜሪካ ሪፖርት ይዘት ላይ በተወሰነ መልኩ የምነጋገር ይሆናል እዚህ ስቲዲዮ ድረስ ባልደረቦች የደረጀና ማኑኤል አሉ አብራችሁም እንድትቆዩ በአክብሮት እየጋበዝን አንድ ሁለት መረጃዎችን አድርሰ ናቸው ወደ ዋና ጉዳዮቻችን እንገባለን በእኔ በኩል ያለኝ መረጃ ጠቅላይ ሚኒስትር አብይ አህመድ እንዲሁም ሌሎች የአፍሪካ ሀገራት መሪዎች ዛሬ ኬንያ ናይሮቢ ላይ ከትመዋል ኬንያ የተገኙበት ዋናው ጉዳይ አለም አቀፉ የልማት ማህበር ሀ 1 ጉባኤ ላይ ለመሳተፍ ነው እንግዲህ በዚህ ጉባኤ ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጨምሮ የሶማሊያው ፕሬዚደንት ሀሰን ሼኪ መሐመድ ተገኝተዋል እንግዲህ እዛ ላይ የሚነሱት ጉዳዮች የሀገራት በተለይ ከአይኤምኤ ከወርልድ ባንክ የሚያገኟቸው ድጋፎች ላይ በተገናኘ ደግሞ በልማት ጉዳዮች ላይ ትኩረት ያደርጋል ተብሎ ይታሰባል በእኔ በኩል መረጃ ይሄ ነው ደረጀ መረጃ እንዳለ ቀል እስኪ መረጃ ደርስና ወደ ዋና ጉዳዮች እንገባለን አመሰግናለሁ መርሻ እኔ ጋር አጫጭር ከህዋት ጋር በተያያዙ ሁለት መረጃዎች አሉ የመጀመሪያው መረጃ ምንድነው ነው ኢትዮኒስ የተባለ የመረጃ ምንጭ ነው ጉዳዩን ያስተላለፈው ከወልቃይት አካባቢ የህዋት ሰርጎ ገቦች ማለት ነው በወልቃየት ጊዜ አስተዳደር እንደተያያዙ እና እነዚህ የተያዙ ሰላዮች ባወጡት መረጃ ምክንያት በጣም በርካታ መሳሪያ ከሱዳን ወደ ወደ ሁመራ ለመግባት ድንበር አካባቢ ላይ እንደተያዘ ማለት ነው ይፋ አድርጓል እንግዲህ ቲፔሌፍ ያን ወልቃየት አካባቢን እዛ አካባቢ እንቅስቃሴ እያደረገ እንደሆነ ከዚህ ቀደም በወጡ መረጃዎች በደንብ ተገዝበናል እንደውም የጊዜ አስተዳደሩ ጠንከር ያለ የማነት አስመላሹ ኮሚቴው ማለት ነው ጠንከር ያለ መግለጫ ወጥቶ ነበረ ማንኛውንም አማራጭ ለመጠቀም ወደኋላ አናፈገፍግም ስለዚህ ቲፒኤልኤፍ ከዚህ ቀደም እንደነበረው የወልቀትን አካባቢ በሀይል ወሮ የዘር ፍጅት የሚፈጽም ከሆነ ያለን አማራጭ ተጠቅመን ወደ ጦርነት እንገባለን የሚል ጠንከር ያለ ጥሪ ከሳምንት በፊት ሰምተን ነበር እና ቲፒኤልኤፍ እንግዲህ ወደን አካባቢ ወረዳ ለመፈጸም ሲፈልግ ሚልካል ሰላዮችን ይልካል ታጣቂዎችን ይልካል ከዛ መረጃ ከቃር በኋላ ምናልባት በጦርነት ቋንቋ አብሪ ነው የሚባለው መሰለኝ የሆነ መረጃ ይቀርምና ከዛ በኋላ ያንን መረጃ ከቀረበ በኋላ አስፈላጊውን እርምጃ ለመውሰድ ቅድመ ዝግጅት ያደርግና ወደ አካባቢ ይዘምታል ነው እና ወልቃየት አካባቢ እንደዚህ አይነት ጭምጭምታዎች እንዳሉ ከዚህ ቀደም ባሉት የመረጃ አውታሮች ለመረዳት ችለናል ሌላው ደግሞ ትንሽ የሚገርም መረጃ ምንድን ነው ቲፒልፍ ሚስጥራ የሆኑ ስብሰባዎች ላይ የሚተላለፉትን ቁልፍ ቁልፍ ሀሳቦች ማለት ነው እያፈተለኩ ይወጣሉ እና ይህን በተመለከተ አንድ ኮሚቴ አቋቁሟል ማን ነው መረጃውን የሚያወጣው በቲፒልፍ ስብሰባ ላይ በጣም ቁልፍ የተባሉ መረጃዎችን ማን ነው የሚያወጣው ብለው አይ ቲንክ ኮሚቴ አቋቁመው ወደ ስራ ገብተዋል እና ይህን ከዚህ ጋር ተያይዞ አንድ የቀድሞ ወያኔ ድምፅ ወያኔ የ የድምፅ ወያኔ ጋዜጠኛ ደስዬ የሚባል ጋዜጠኛ ከዚህ ጉዳይ ጋር ያዘ ተጠርቶ እንደተጠየቀ በመረጃ በማህበራዊ ሚዲያ ገጹ ላይ አስተላልፏል ምናልባት ይሄ ጋዜጠኛ ይታወቃል ከዚህ ቀደም ህዋት ደግሞ ምናልባት የመረጃ መባከኑ ዋጋ እያስከፈለው እንደሆነ በካድሬዎቹ አማካኝነት ከዚህ ቀደም ሲነገርም የሰማ ነው ሁናቴ ነው እነዚህ ሁለት አጫጭር መረጃዎች ናቸው ነገ ያሉት አመሰግናው እንደረጄ ወደ ቢሶቹችን ወደ መጀመሪያ ጉዳይ እንገባለን በመጀመሪያ ጉዳያችን እንግዲህ ራይ አላማጣ አካባቢ በዋት ኃይሎች ቁጥር ስር ከገቡ በኋላ ምን አይነት ሁኔታዎች ውስጥ ይገኛሉ ከሚለው በተጨማሪ እንግዲህ የድቦው ትግራይ ዞን ዋና አስተዳዳሪ ለቢሲ በሰጡት ቃል የፌራል መንግስቱ ያስቀመጣቸው አቅጣጫዎች ነበሩ አስተዳደሮች ይፈርሳሉ አዲስ አስተዳደር ይመረጣል ይቋቋማል ከዛ በኋላ ጽት አስተዳደሩን የፌራል መንግስቱ ወይም ፌራል ፖሊስና መከላከያ ይቆጣጠራል የሚል ነበር አሁን ግን ያ ለውጥ ተደርጎበት የታጠቁ ሀይሎችም ያ ማለት እንግዲህ የዞኑ አስተዳዳሪ ከሆነ ህዋት አሁን ባለበት ሁኔታ እንዲቀጥል የሚፈቅድም አይነት ሁኔታ እንዳለ ሊገለጹ እሳቸው ያልገለጹት አዲስ እምነት ተናግረዋል እንግዲህ በህወት በኩል ይሄ ሲሰማ በፌራል መንግስቱ በኩል ደግሞ ክትል ጠቅላይ ሚኒስትር አቶ አቶ ተመስገን ጥሩ ነህ ላይ ከሰሞኑ ወደዛ ቅንተው ነበረ አንድ አጭር ማብራሪያ ሰጥተዋል በዚህ ማብራሪያቸው ላይ ለህዋት ማስጠንቂያ የሚመስል ነገር የጦረኝነት አካሄዳችሁን ካላቆማችሁ የምንወስደው እርምጃ የከፋ ነው አደብ ግዙ የሚል ነገር ንግግር አድርገዋል አማን ወደ አንተ ልምጣና ይህን ጉዳይ ምናልባት እዚ አካባቢ ያለው ነገር የተቋጨ ነገር አይደለም ህዋት ራያ አካባቢን በኃይል መቆጣጠሩ ፌራል መንግስቱ ፈቅዶለት ነው ወይስ ደግሞ በኃይል ሰብሮ ገብቶ ነው የሚሉ ብዙ ነገሮች ውዝግቦች ይነሳሉ አሁን ደግሞ በህዋት በኩል በነጀራል ታደሰ ከፌራል መንግስቱ ጋር ተስማምተን ነው ራያ እና ጠለምት እንድንዝ አሉን አቶ ጌታቸው ደግሞ አረ ማንም ያለምንም እኛ እየተነጋገር ነው ሰላም ነን ከማራ ክልልም ከፊላ መንግስቱ ጋር አሉን አሁን ደግሞ እኛ አስተዳዳሪ ብቅ ብለው አዲስ እምነት አለን ሌላ የታጠቀ ሀይል እንድኖር ተስማምተናል ፊላ መንግስቱ ካስቀመጠው አቅጣጫ ውጭ የሚል ነገር አምጥተዋል ና ነገሩ ኮምፕሊኬትድ እየሆነ ነው እየመጣ ያለው ና በቅድሚያ ራያ አካባቢ አሁን ክራሞቱ ላይ የሰማናቸው መረጃዎች አሉ ያ ተጣቂዎች ምን አይነት እንቅስቃሴ እያደረጉ ነው የሚለውን እሱንም አስቀድመ ይህን ጉዳይ እንዴት መለክተዋል አመሰግናለሁ መርሻ ምናልባት የመጀመሪያው መሆን ያለበት እንግዲህ ይህ ህዝብ በጉልበት ዳግም አራት በአራተኛ ወረራ ህወት ባደረገው አራተኛ ወረራ ለዘመናት ከዛ በፊት ከለውጡ በፊት ወደ ነበረው ወይ ደግሞ ጦርነት ስሜኑ የህወት ጦርነት ከመነሳቱ በፊት ወደ ነበረው ሰቆቃ ምዕራፍ መልሶ የገባበት ሁኔታ ነው ያለው ቀንዳው የትግራይ ባለስልጣን አዲስ ብልጭ ያደረጓት ሀሳብ ና ሰሞኑን ደግሞ የደህንነቱ ጋራ ገብርሀይል ያወጣው መግለጫ ምንድን ነው የምለውን ነገር ከማየታችን በፊት አሁን ራያ አካባቢ ምንድን ያለው የምለው ነገር በጣም መሰረታዊ ነው ለምን ለሌሎችም በተለይ ለአማራ ኃይልም አንድ ግልጽ የሚያደረግ ነገር ያለ ነገር ይመስለኛል ራያ አካባቢ አሁን ያለው ነገር ማለት ነው እንግዲህ ራያ ላማጣ አካባቢ ያሉ የውሃ ታጣቂዎች ህዝቡን ከፍተኛ ሰቆቃ ውስጥ ከቶታል ህዝቡ ሰቆቃ ውስጥ መግባት ብቻ አይደለም የፌዴራል መከላከያም ሆነ የፌዴራል ፖሊስ በአካባቢው የሚገኙ ደግሞ ይህን ህዝብ ከመዘረፍ መከላከል አልቻለም የተለያየ በደሎች እየተፈጸሙበት ነው ነገር ግን ከነዚህ በዳዮች አልታደገውም እንግዲህ አካባቢ ነዋሪዎች በምነግሩ ሁኔታ ማለት ነው እንዲያሁም አንድ ሰው ከዛ አካባቢ ያናግረ ነበር ምናልባት የራሳችን ሀሳብ ብቻ እንዳይመስል አጫውት እንመልሰው ሳምሳት እንመለስ ና አካባቢው ያው ቦታ ነው ያለው የትየት ነው አንደኛው በሰቆታ አካባቢ ነው ያለው ሁለተኛው በኮባ አለ ሶስተኛው በወንዴ አለ አራተኛው ደግሞ ሀሙሽድ የሚባል ቦታ ነው ያለው ተፈናቃዩ አሁንም እየመጣ ነው ወይስ መፈናቀሉ ቆቧል እየመጣ ነው እየዋለም እየመጣ ነው በፊትም የመጣለ በብዛት ነው የመጣው እዚያው ያለ ፌዴራል ፖሊስም አቅንቶ በፈቀደ ጥረት እያደረገ ነው ለእኛ ሊያድነን አልቻለም እንጂ እዛው እያለ ሀይ እያለ ነው ግን ስለበዙበት ምንም ማድረግ አልቻለም ከአቅሙ በላይ ነው ሰራዊት የገባውና እዛው ያለ ሰራዊት ለእነሱ መቋቋም የማይችልበት ሰአት ነው የነበረው የትግራይ ታጣቂ እዛ መግባት አልነበረበትም የአማራም ታጣቂ እንደተባለ የአማራ ታጣቂ ፊት ነው የወጣ የለም ታጣቅ የሚባል የለም የወፍ ላይ አካባቢ የገበሬው የከተማው ታጣቂ ምን ይሻለ ይህን ምን ይሻ ግን እንዲወጣ አድርገውታል ትጥቅ ከተጀመረ ጀምሮ ሌላው ትጥቅ ፈታ እንጂ የትግራይ ሰራዊት ትጥቅ አልፈታም ይህን አግባብ የሌለበት ምክንያቱም ይሄ የእኛ ችግር ሳይሆን የፌዴራል መንግስት ችግር ነው እኛ መንግስት ፌዴራል ፈቅዶልን የመጣ ነው እያለ ነው በየገጠሩ በየከተንሽን እየሄደ የሚሰብክ ያለን ፌዴራል ፈቅዶልናል ጉቡ ብሎ ስለዚህ ይሄ አግባብ አይደለም መንግስታችን ይሄ አያደርግም ብለን ነምናምነው በጉልበታቸው ነው የገቡ እንጂ ፌደራል መንግስት ይሄን ፈቅዳል ብለን አናምን ስለዚህ እነሱ ግን ፌደራል መንግስት ፈቀደልን እያሉ ነው አሁን ሁሉ ጊዜ የሚያወሩት አሁንም እኛ በተፈናቅለን የውልህ ህፃናት የያዙ ሽማግሌዎች ምን በቃ ጠቅላላ ለማንነቱ የቆመ ሁላ ጠቅላላ ተፈናቅሎ እዛም ያለ ህዝብ እየተሰቃየ ነው እኛም ህዝብ የወጣንም እየተሰቃየን ነው ውል አውደ አመት ምድር እኛ ከአንድ ሀ- ሁለ መቶ ሰዎች የማይሞሉ ወደ ተፈናቃይ የት በኮረም ተፈናቅለ ይሆን መቶ ሰው የማይሞል ሰው ለማስመጣ እኛ ከሀምሳና ከስልሳ ሺህ በላይ ህዝብ እንዲወጥ አድርገውታል እንግዲህ ግለሰብ እዛ አካባቢ ነው ያለው ያለውን ነገር ምን አይነት ችግሮች እንዳሉ በገለጸው ልክ ነው እንግዲህ የገለጸው ምናልባት ጥሩ ቃል ያነሳው አንድ መቶ ሰው ለመመለስ ስንት ሺህ ሰው ያፈናቀሉት የሚል ነገር ምናልባት እውነታው የተፈራቃዮች ይመለሱ ከተባለ በአራተኛ ዙር እኮ አሁን ከዛ ከቦታው ላይ የተፈናቀሉ ያሉ ግን ኢንታውዘንድስ ነው የሚቆጠሩ አዎ ስለዚህ ሁኔታው ራሱ ከመጀመሪያም የተፈናቃይ ጉዳይ አለመሆኑንም ያው ግልጽ ግልጽ ብሎ ውሃቴንም ቦታ በጉልበት ይዞ የራያን ህዝብ ዳግም ያለማንነቱ ሌላ ማን ነጭኖበት ልክ ባለፈ 27 ዓመት በ እንደነበረ ሁሉ በግድ ትግሬ ትግራን አድርጎ እንትን ለማድረግ እንደሆነ ግልጽ መሆን ስላለበት ነው እንግዲህ ከዚሁ ጋር ተያይዞ ሰሞኑን እንግዲህ ራያ አካባቢ ያሉ ነዋሪዎች የደረሰባቸውን በደል ጠይቀ ናቸው ነበር የተለያዩ ሚዲያዎችም ዘግቦ ነበር አንዱ የመጀመሪያ ምንድ ነው ቦታ በወረራ ከተያዘ በኋላ የውሃ ሰዎች የሚያነሱት የአማራ ክልል መታወቂያ ከእንግዲህ ያበቃለት ነገር ነው የሚለውን ነገር በግልጽ ነው ለህዝቡ የነገሩት ያሉት እዚህ አካባቢ ጉዳይ የፈለገ ሰው ይሁን መታወቂያ የሚያስፈልገውን እንቅስቃሴ ማድረግ የሚፈልግ የሚችል ሰው የአማራ ክልል የሚለውን መታወቂያውን ካስወገደ ና ትግራይ ክልል የሚለውን መታወቂያ ከያዘ ብቻ መሆኑን አስምሮበት ለህዝቡ እየነገሩት ነው ያለው ሌላኛው ነገር ግን በጣም መሰረታዊ ነገሩ የራያን ገበሬዎችን አባቶችን ልጆቻችሁ ለአማራ ታጣቂዎች ድጋፍ እያደረጉ ነው በሚል በከፍተኛ ሁኔታ እያዋክቡ እንደሆነ አላይን የሚባል ሚዲያ እዛ አይን ሰዎችን አነጋግሮ ያወጣው ነገር አለ እንግዲህ ውሀት የመጣው ፋኖ ልመነጥር ነው የፋኖ ደጋፊ የሆኑ ሰዎችን ቁጥጥር ስር ሊያውል ነው የመጣው ወይስ የራሱን ፍላጎት ይዞ ነው መጣው የምለው ነገር አሁን እዚህ ጋር መቻል አለበት ማለት ነው በዚህ ብቻላ በቃ ልጆቻችሁ ሸፍቶ ጫካ ገብተዋልና ወደ አሁኑ ቸኳይ ልጆቻችሁን ከጫካ ካልመለሳችሁት እርምጃ እንወስዳለን ብዙ ነገር እናደርጋለን የምል ወከባም የራያ ህዝብ ላይ እየተፈጸመ ነው ሌላኛው ምናልባት ሴቶች ባሎቻቸው የግብርና ስራ ላይ ሲሰማሩ ምሳ ያደርሳሉ ሴቶች ምሳ የሚያደርሱ ሴቶችን እናንተ ለፋኖ ታጣቂዎች ነው ቀለብ የምታደርሱ በማለት የተለያየ በደል እየፈጸሙባቸው እንደሆነ እዚሁ እንግዲህ አላይን ያቀረበው ዘገባ ላይ ነው እንግዲህ ያለው የሁሉ ነገር ማለት ነው ሌላኛው ነገር ከዚህ በኋላ ይሄ አላማጣ ራያ የሚባለው ቦታ የሚተዳደረው በትግራይ ስርና ገዢ አስተዳደር የሚሆነው ሁሉ ነገሩ የውሃት ስርአት እንደሆነም እየነገራቸው ይላሉ ለነዋሪዎቹ ማለት ነው ሌላኛው የጦር መሳሪያን አምጡ እያሉ ሰዎችን እያዋከቡ ይህ ጠቅለል ባለ ሁኔታ እንግዲህ የራያ ህዝብ ላይ እየተፈጸመ ያለ ነገር ነው በአንድ በኩል ይሄ የተባለ በማሳ ላይ ያለው ነው ይሉሉ ሳይጨር እንዳን በጣ እንግዲህ የወረሩ እያወደሙበት ነው እሱ የሚጠበቅ ነገር ነው አሁን ትንሽ ባዳ ነገር የሆነው ከፋኖ ጋራ ግንኙነት አላችሁ ብሎ ህወሀት ሰዎች ማዋከቡ ምንድን ነው የሚያመላክተው ብለውን ነገር ነው በተለይ ደግሞ አንዳንድ ቡዲኖች ቀደም ብሎ የውሃት አጋር ነው ከውሃት ጋራ እንሰለፍበት ወይ ደግሞ የትግራይ ሀይሎች ጋር ያው ሁሌት ሀይል ስለሌለ ትግራይ ክልል ላይ ከትግራይ ሀይሎች ጋራ እንሰለፋለን የአላማ ሁሌታችንም የተገፋን ሀይሎችንን የጋራ ጠላታችን አለ ትሉ እንግዲህ ትላልቅ ሰዎች ሁሉ ሳይቀሩ ትላልቅ በትምህርትና በልምድ ማለት ነው ይሄን ነገር ከውጭ ሀገር የሚያቀርቡ ቡድኖች ነበሩ ነገር ግን አሁን በአራተኛ ዙር ወረራ ወደ ራያ የመጣው የውሃ ታይል ነዋሪዎችን ልጆቻቸው ሸፍቶ ጫካ ነው ያሉት የፋኖ ደጋፊ ናችሁ ልጆቻቸው ፋኖ ሆነዋል በማለት ወከባ እየፈጸመባቸው መሆኑ ነው እንግዲህ ላይ ላይ የሚቀመጠው ተቀመጦ ከዚህ ምንድን ነው የምንረዳ ዋት በምን ሀሳብ ነው መጣ ምናልባት አንድ ቅድም ያነሳው ነገር ይምስላለ ማለት ነው አንዳንድ ወገን ከመንግስት ግሪን ካርድ ተሰቶት መጣ ይመስለዋል ሌላ ደግሞ መልክ ደግሞ ስናይ ደግሞ በመንግስቱ በኩል ደግሞ መግለጫ ይወጣበታል አርፌ ወደ ቦታ ማትመለስ ከሆነ ምን ቀጣይ ቀጡ ቅጣት ነው የሚል ነገር አለ ዛሬ ጠዋትም አቶ ተመዝጌን ጥሩ ነው የተናገሩ ነገር አለ በሁነት ደግሞ መሬት ላይ ደግሞ ያለው ነገር ደግሞ እዚህ ጋር ደግሞ ህወሀት ደግሞ የራሱን የፋኖ መንጣሪያ አድርጎ መጥተዋል የፋኖ ደጋፊና በአብዛኛው ፋን ስለ ፋኖ ጉዳዮችን እንትን እናረጋለን የሚሉ ግለሰቦች ደግሞ ውጭ በተለይ ውጭ ያሉት ውሃ ጥሩ አጋራችን ነው ከውሃት ጋር አብረን የአብይ መንግስትን መውጋት አለብን በማለት ነገሮችን አሁን ፋኖ እንደ ጠላት ውሃትን እንደማያይበት ሁኔታ አንዳንድ ዲስኮርሶችም ነበሩ ግን በተጨባጭ ዋት እዚህ ጋር መጥቶ አሁን ፋኖን አምጡ መሳሪ አምጡ ነገ ከፋኖ ጋር አንድ ትሆናላችሁ ልጆቻችሁ ፋኖ ነው የሚለውን ነገር ይዞ መምጣቱ ምንድን ነው የሚያሳየው ፖለቲካው አሁን ትንሽ ልክ እንደ በሶ የመበጥበጥ ነገር አይታይበትም በዚህ በኩል መንግስት ውሀትን ካልተመለስክ ቆርጣለሁ ይላል በዚህ በኩል የውሃ ሰዎች ቢቅሉና እኛ ኮ መንግስትን ግባ ስለተባል ነው ላሉ በዚህ በኩል የአማራ ፎርሱ ህዋትና ፋኖ አንድ ላይ ሆኖ መንግስትን ነው ያለበት ይላል በዚህ በኩል ህዋቶች ደግሞ አንተ ፋኖነና መሳሯን አምጣ ልጅን ከጫካ አምጣ እያለ ያዋክባል ትንሽ የሆነ ውጥንቅት ለወጣለትና ምን መያዣ መጨበጫ ያጣ ነገር ያለ ነገር ይመስላል ማለት ነው የሆነ ሆኖ ውሃድ በአራተኛው ወረራው አሁን ባላማት አካባቢ በራይ አካባቢ ባሳየው ምንም በማሻማ ሁኔታ በአማራ ጠላት መሆኑን ግልጽ አድርጎ አሁንም ቀጥሎበታል የአማራ ልጆች የሚማሩበትን ትምህርት ቤት የጦር ካምፕ አድርጎታል የአማራ ገበሬዎች ያረሱትን እርሻ መሬት እንደ አንበጣ እየወረረ ነው ያለው አልፎም ተርፎ ምናልባቱ እንኳን ጥያቄ ከፌዴራል መንግስት ጋር ቢኖረው ጥያቄ አለኝ ብሎ ደግሞ የሚንቀሳቀሰውን ሀይል ባይደግፈው እንኳን አለመንካቱ ኤክስፐክትድ ነበር የሚጠበቅ ነገር ነበር ነገር ግን ወደ ፋኖ ልጆቻችሁ ሄዷል ብሎ እያሰቃየና ወከባ ልጆቻችሁ አልጠራችሁ በማለት ወከባ እየፈጸመ ነው ያለው ይህ ሁኔታ ሁሉ በሚደረግበት ሁኔታ ደግሞ እንግዲህ ፋኖ እስካሁን ድረስ የህዋትን እንቅስቃሴ ወይ ደግሞ ታገለታለሁ የአማራ ህዝብ ላይ ይሄ ሁሉ በደል ሲፈጸምበት ህዋትን እንግዲህ እንደ ቅድመ ጠላታ ተደርጎ ተቆጥሮ ዘመቻም የተከፈተበት ያለም አይመስለኝም አንዳንዶቹ እንዲሁም የሚሉት መግለጫ አውጥተዋል ከወደ ወሎ ያሉትና ጎንደር አካባቢ ያሉት በይፋ መግለጫ አውጥተው እንታገለዋለን ህዋት ጋር ልና ብራንችልም የሚል ነገር ተናግረዋል ከሳምንቱ በፊት ግን አሁን በምንሰማ መረጃ እና በእኔ ባለኝ መረጃ መሰረት ልክ ይሄ እንግዲህ ወረራውን ለመቀልበስ የተንቀሳቀሰ ያለ አይመስለኝም ዛ እቅስቃሴሱ ኮሁ ሁን ውሃድ አሁን እሱ ማድረግ የሚያስችል ሁኔታአሉ አንደኛ አሁን ያለውን ሁኔታ ስትመለከተው እዚህ መንግስትናፋነው እየተዋጉ ነው የፍደራል መንግስቱና ውሀት ደግሞ አሁን ላይ ቢያንስ አብረው እየሰሩ ነው ምንም ክሊር የሆነ ነገር ምክንያቱም የሰላም ሰነቱ እናስፈጽማለን አብረን እየተነጋገር ነው እያ እነቶ ጌታቸው እየነገሩና ፍደራል መንግስቱ እየነገረን ነው ግልጽ ብሎ ወደ ጦርነት አልገቡም ወይም ደግሞ ወደ ልዩነት አልገቡም አፍር የሰላም ስነት ምንም እኳ እየተፈጸመ አይሆንም እኛ ተግበራ እያደረግን ነው እያሉን ነው የፌራል መንግስትና የፋኖ እየተዋጉ ቲፒኤልፍ ና የፌራል መንግስቱ አብረው ሆነው እዛ ጋራ በምን አይነት ሲችዎሽን ሁን ነገር ራሱ ሊሆን አሁን ገብቶ የመከላከል ብዙ ነገሮች መስበር አልያዙም የአማራ ክልል መንግስት ያወጣው መግለጫ ታስታውሳለህ እመክታለሁ ብሏል እሱ ራሱ መች መከት አሁን እነሱ ራሱ ለመውቀስ አንደኛ ያለው ውጥንቅጥ ነገር ነው በየት በኩል ነው እነሱ አልፈው ቢሄዱ ከኋላ ሊወጉ ሁላ የሚችሉበት ሁኔታ ስለሚኖር መስመር የለየ ነገር አለመኖሩ ራይ አካባቢ ለተፈጸመው ነገር እሚዴት የሆነ ሪስፖንስ እንዳይሰጥ ያደረገ ሁኔታ ይመስለኛል እንዴት መለክ ዛውም እኮ ነው እኮ አሁን ምንድን ነው ውስጥ ነገሩ ትንሽ የተበጠበጠ ነገር ያለ ይመስላል ቅድምም እንዳነሳሁት ፌዴራል መንግስቱ የማዳግም እርምጃ ወስዳሉ ብለዋል ግን ወደ እርምጃ አልገባም የክልሉ መንግስት እንደዚሁ አልገባም የክልሉ መንግስት ኦሬዲ እንግዲህ በዴና ጊዜ ልዩ ኃይል የሚባል ነገር ተበትኗል ስለዚህ ተባብረን እንጓለ ማንም መልሰል አይ ምናምን ሁሉም በየፊና ሆነ አሁን ይህንን ነገር ግን እዚህ ጋ አሁን ፌዴራል ህወሀት ግን ቀጥተኛ ይሄ የፖለቲካል ናሬቲቭ ብቻ አይደለም አማራ እንደዚህ ነው ምናን የሚለው እሱም ደግሞ እንከላከላለን የሚል አይደለም በፋኖ በኩል ቀጥተኛ ፋኖን ጋር ሄዶ ንክኪያሳ አሳይቶታል ምን ብሎ አባትን ልጅ ወደ ፋኖ ሄዶ ገብተዋልና ተመልሳችሁ ካልመጣ ወይ አምጣ ማስጨነቅ ውስጥ ገብተዋል ማለት ነው ይህንን ፕሮቴክት የማድረግ ደግሞ ግዴታ ነው ያለበት እንግዲህ በፋኖነት አባትዮ አባት ልጅ ፋኖ ነው ተብሎ ወይ ደግሞ ምስት አንቺ ለባሊ ምግብ የምታቀርቢው ፋኖ ለፋኖ ነው ምግብ የምታቀርቢው የተባለ ሀራስ የሚደረግ ከሆነ ቀጥተኛ ነገሩ ህዋት ከፋኖ ጋር ነገር እንዳለው ቀጥተኛ አመላካች ነገሮች መጥቷል ኢቨን ህዋቱ ፋኖ የአማራን ጥቅም አስከብራለሁ ሚል እንኳን እዛ ቢቆይ ማለት ነው እዛ ቢቆይ በቀጥታ ሆነ በተዘዋዋሪ ግን ህዋት ከፋኑ ጋር ተደራርሷል በዚህ ግን መልስ የተሰጠ ነገር እሱን ይእሱኛ ልናቀ እንችልምበነገራችሁእነሱን እንቅስቃሴ የምናቀው ነገር ቆይቆይቆይ እዚህ ጋር ያሉትን ነው አሁን አላይን ላይ እንትን ያለው ሰውዬ እዛ አነጋግሮ ያቀረበው ነዋሪዎችን አነጋግሮ ያቀረበነዋሪዎችን አነጋግሮ ያቀረበው ይሄ በደል ደርሰዋል የሚለውን ነገር ነው ይሄ ቅድም ብያ እሱን አደለም እያል በፋኑ ሀይሎች በኩል ሪስፖንስ ለመስጠት ይንቀሳቀሱ ስትራቴጂ እንደፉ ምን ያደርጉ የምናቀው ነገር የለም በአደባባይ የተናገሩት እኛ ከቲፒሌፍ ጋር አብረን አንሰለፍም አሁንም ራያንም ብን በራሳችን አካሄድ ነጻ እናወጣለን የሚል ነገር ነው የተናገሩት ስለዚህ እነሱ ሪስፖንስ ሰጥተዋል አልሰጡም እንቅስቃሴ እያደረጉ ነው እያደረጉ አይደለም ለሚለው ነገር ሁለት ሳምንቱ ነው ጉዳይ የምናቀው ነገር ለ የምንሰማ ነበረ አሁን እኮ ሌሎች ነገሮችን አሁን በየሚዲያው እንደምንሰማ ማለት ነው ልክ ባለፈ አሁን ህዋት እና ፋኑ ና ውሀት አንድ ላይ ሆኖ መሆን አለባቸው የሚለው ወሬ እንደሰማም ማለት ነው ሰማን ሱ ነገር ወሬ ሚዲያ ላይ ሰማን እሱን እንደሰማን ፋኖ መልስ መስጠት ጀመረ ወይ ደግሞ የውሀት ላይ በወረራ ውሀት የያዘበትን ቦታ የአማራን ጥቅም አስከብራለሁ ብሎ ስለሚንቀሳቀስ ማለት ነው የሚንቀሳቀሰው እ አማራ ጥቅም እንዳሁ ምንድ ነው አንድ ኢንተርቪው ላይ ሰምትላል እኛ በፌዴራል መንግስቱ በኩል ሳይሆን ብቸኛ ወኪል እኛ ለን ና ባለፈ የጎንደሩ የሰማ ነው እንደዛ አይደል ያለው ብቸኛ እንዳም እኛ የክልሉን ጥሪ አንቀበልም ነገር ግን እኛ እንከላከላለን የሚል ነገር ነው ሚን እኛ የምንቆሞ ለአማራ ህዝብ ነው የሚለው ነገር ትላለ ማለት ነው ስለዚህ አሁን ራያ ህዝብ ላይ ሁሉ በደል ሲፈጸም የሆነ መከላከል ወይዶ ማባረር ነገሮች ቢደረጉ ኑሮ ልክ የቅድሙ ወሬ እንደሰማን ማለት ነው ይሄኛውን የምንሰማ ነበር ከሱ አንጻር ነው ለእንትን ያነሳው ማለት ነ ሁኔታዎች ኢሚዲት ሪስፖንስ ለመስጠት ያስችላሉ ወይ አደለም እሱ እኮ በነገራቸው የፍራ መንግስቱ የመከላከል ግዴታ አለበት አደለም የክልሉ መንግስት የመከላከል ግዴታ አለበታ እነሱም አላደረጉትም አሁን ይሄ በሪስፖንሲቢሊቲ ደረጃ እንደውም ከታጣቂ ኃይል ይልቅ የመንግስትነት ሚና ያላቸው ሪስፖንሲብል ናቸው ህዝብ በሀይል ቁጥጥር ሱር ሲገባ ሲዘረፍ ሲሳደር ሲሳቀቅ ሲዋከብ ሪስፖንሲብል ናቸው ነገር ግን ያደረጉት ነገር የለም። አሁን እኔ ይመስለኛል እዛ አካባቢ ውስብስብ የሆነ ነገር ተፈጠረ የክልሉ መንግስት አለ

እኔም ቅድም ያው አየር ላይ የዋሉት ማለት ነው እርሳቸው የአማራ ማነት አስመላሽ ኮሚቴ ውስጥ አመራር ናቸው እንደተናገሩት ከሆነ በዛ በራያ አካባቢ ያለው ጉዳይ በጣም በጣም ሆነ ለመናገር ከታሰበው በላይ እጅግ አስፈሪ ነው ቲፒኤልኤፍ ሁለት ባህር ያለው ከዚህ ቀደም አማራ ክልል ሲወር አንደኛው ንብረት ይዘርፋል ያወድማል ይሄ ነገር አሁን እጥፍ ሆኖ ነው የመጣው አሁን ያልደረሱ እሸቶች ሁሉ ነው የሚበለው አካባቢ የገባው የህዋት ወራሪ ማለት ነው እና ረሃብ የጠናባቸው ታጣቂዎች እንዲሁም ደግሞ ጀሌዎች ሁሉ ነው የገቡት እሱ ነው አንድ በጣም ሊሰመርበት የሚገባው ሁለተኛው የቲፒልፍ እብሪት አሁንም አልበረደም እዛ ራያ አካባቢ ያለው ሁናቴ ጦርነት ዳንሳችን ነው ባህላዊ ዳንሳችን ነው አትችሉንም አሁንም በእኛ ስር ነው የምትሆኑት ካሁን በኋላ አማራ ክልል የሚባል ነገር የለም የሚለው ነገር በኃይል በፍለፊት ማለት ነው በአደባባይ እያወሩ ነው ሌላው በጣም ትንሽ ግራ የሚገባው ና ትኩረት የሚሰበው ነገር ምንድን ነው ታጣቂዎች ግማሾቹ ማለት ነው ራሽን ማለት ነው የምግብ ራሽን ለመቀበል የፌዴራልና መከላከያ ሰራዊት ያሉበት አካባቢ ተሰልፈው ይታያሉ እና መከላከያና ፌዴራል ኃይሎች ማለት ነው እኛ ራሽን አንሰጥም የሚሰጣቸው መንግስት ነው የሚል ምላሽ እንደሰጧቸው ከአካባቢው እማኞች ለመስማት ችያለው ማለት ነው ዞሮ ዞሮ እንግዲህ እዛ አካባቢ ያለው ከዚህ ጋር በተገናኘ እኔም አንድ የሰማውት ነገር አለ ቀጥታ ከዛው ከአካባቢ ነዋሪዎች እያንዳንዱ ቤት እየገቡ ምግብ አስገድደው ይወስዳሉ እንጀራ ምጡ እያሉ ናቶችን እየገቡ እንደዛ የማዋከብ ስራም ይሰራሉ ከዚህ ጋር በተገናኘ እውነት ነው እንግዲህ እዛ አካባቢ ወረዳ ተፈጽሟል ችግር እየተፈጠረ ነው ምንድነው አፍሪካ ህብረት ኮሚሽን መግለጫ ወጥቷል ኮንቴስትድ የሆኑ ኤሪያዎች አካባቢ ያለው ሁናቴ በጣም አሳስቦኛል ብሎ መግለጫ ወጥቷል ይሄንን መግለጫ ማለት ነው ካውንተር ያደረገው ደግሞ ባይቶና ነው ባይቶና ማለት የቲፒኤልኤፍ ሲሰበር ማለት ነው ልክ እንደ ቤንች የሚያገለግል ነው የቲፒኤልኤፍ ቤንች ነው አሁን ቲፒኤልኤፍ ቀጥታ ለዚህ ኮንቴስትድ ኤሪያ የሚባሉትን ነገሮች ካውንተር ቢያደረግ አይ ቲንክ ምናልባት የቁቡነት ጥያቄ ቢያነሳል ፕሪቶሪያ ስምንት ላይ የተፈራረመው ነገር ነው እና ኮንቴስትድ ኤሪያ እንት ይባላል ይህ ኮቲፔሌፍ የትግራይ ለዓላዊ ግዛት ነው ብሎ ባይቶና በይፋ ወጥቶ መግለጫው ሰጥቷል ይህን መግለጫ እንዲሰጥ ያደረጉት ያው ህዋቶች ናቸው የህዋት መንፈስ እና የሚፈልገውን ነገር አወዛጋቢ የሚባሉ አካባቢዎች ላይ ለሚፈጥራቸው ወንጀሎች ማለት ነው ልክ እንደ ካውንተር እነ ባይቶናን ብቅ እያደረገ ይጠቀማል ማለት ነው አንድ ነው እንግዲህ አሁን ግብረ መልሱ በጣም አስቸጋሪ ሆነው ግብረ መልሱ ነው እናንተ ሁን ትንሽ ስትከራክሩበት የነበረው ነገር ነው እንግዲህ አካባቢ ያለው መሬት ላይ ያለው ነገር አሰቃቂ ነው በአማራ ክልል መግለጫ ወጥቶ ነበረ ከዛ በኋላ ዝም አለ የአማራ ክልል መግለጫ የፖለቲካ ቴምፖን ለመለካት ነው ወይስ በትክክል እዛ አካባቢ የተፈጸመው ኢሰባይ ድርጊት ግድ ነው ብል ጠይቃል ማለት የፖለቲካ ቴምፖ ማለት አሁን ልክ ያን መግለጫ ባወጣ ማግስት ማለት ነው በማህበረሰቡ ዘንድ ያለው ስሜት ቅቡርነት ሞቢላይዜሽን ሊሆን ይችላል በዛ ሁናቴ ደግሞ የሚተርፍ የፖለቲካ ትርፍም ካለ ያንን ለማጋበስ ነው ወይ ተብለ ብለ መጠየቅ አለበ አንድ ይሄ ነው ከፖለቲካ አንጻር ሁለተኛ በትክክል የአማራ ክልል ግድ ካለው ማለት ነው ፎሎፕ የሆኑ እኮ መረጃዎችን ለማህበረሰቡ ማስተላለፍ ነበረበት ምክንያቱም አሁን ተፈናቃዮቹ ሰቆቃ ላይ ያሉት ወንለ ለመናገር ወደ 50 ሺህ የሚጠጉ ተፈናቃዮቹ ተዋቸው እዛው ቀጠና ውስጥ ያለው ቀጠና ውስጥ ያለ ተፈናቃዮቹ ራሱ አረጋውያን እርጉዞች በጣም አቅመ ደካሞች ማለት ነው ብዙ ችግር የደረሰባቸው እንደሆነ ነው መረጃዎች እየወጡ ያለው እና እነዚህ እነዚህ ስንመለከት ማለት ነው ዜጎች ግድ የሚል ከሆነ የክልሉ መንግስት በትክክል የፎሎፕ የሆነ መረጃ ለማህበረሰቡ ማስተላለፍ ነበረበት ስለዚጀመጃ ሆንእርምጃ ሊሆን ይችላል ነገር ግን ይህን እንዳያረግ ደግሞ ምን ድሮባ ካለ ምን የሚገዳደረው ሀይል አለ የሚለው ደግሞ ሌላ መሞገት ያለበት ሁናቴ ነው የአማራ ክልል መንግስት ሆነን ለመናገር የአቅም ውስነት አለበት አማራ ክልል ውስጥ ያሉትን ግዛቶች ማለት ነው 7ና 8 ፐርሰንት መቆጣጠር እንደማይችል ራሱ መግለጫው ባወጣው መግለጫ እንደው ቀጥታ ባወጣው መግለጫ ባይሆንም በኢምፕሊኬሽን ግብር መሰብሰብ እንዳልቻለ 7 8 ስለዚህ እዛ አካባቢ የአማራ ክልል መቋጠር እንደማይችል መንግስት እንደማይችል ተናግሯል እና ይህ የአማራ ክልል መንግስት ማለት ነው ማህበረሰብን ሞቢላይዝ አድርገው ቲፒልፍን ካውንተር ያደረጋል ብሎ መጠበቅ የዋነት ነው ስለዚህ ወደ ፌራል መንግስቱ ነው ሄደው ማለት ነው መንግስቱ ጋር ስንሄድ የፌዴራል መንግስቱ ጉዳዩን ጫን ባለ ቋንቋ ፍለፊት የራያን በተመለከተ ጫን ባለ ቋንቋ አይደለም የገለጸው በጣም በአውድ ነው ማለት ነው ብሮድ በሆነ ኮንቴክስት ብሮድ በሆነ ኮንቴክስት አሁንም ከበፊቱ የከፋ እርምጃ ሊወሰድ ይችላል ስለዚህ ምንድነው በኃይል ጉዳዮቻችን ምንድነው የፖለቲካ ዓላማዎቻችሁን ለማስፈጸም የምትሞክሩ ኃይሎች አደብ ግዙ የሚል ማስፈራሪያ ነው ከመንግስት ምን ነገር ግን እዚሁ ላይ አሁን አላይ ላይ የሰማ ነው አንድ በጣም የሚኮረኩር መረጃ ምንድን ነው የኮሚኒኬሽን ሀላፊውን ዶክተር ለገሰት ሁሉን ለማነጋገር ፈልገን በስልክ እና በጽሁፍ ጥያቄ እንዲላክላቸው ጠይቀውን በጽሁፍ ከተላከ በኋላ ምላሽ ሊሰጡ አልፈለጉም የሚል ነገር ተካቷል ዘመረጃል ስለዚህ በፌዴራል አካባቢ የራያን ሁናቴ ለመያዝ የሚካሄድበት አጠቃላይ የፖለቲካ ሁነት አይንክ የሆነ ሴራ ያለ ይመስላል ሴራው ምንድ ነው ነው ሴራውን ለመተንተን ምናልባት በሁለተኛው ዙር ልመጣ ይችላለሁ ነገር ግን ቅድም አማን አንድ የሚኮረኮር ሀሳብ አመቷል በፋኖ ሀይሎች ረገድ ለምንድን ነው ፍለፊት ተጋፍጠው ከቲፒልፍ ጋር ማ ነው ወገናቸውን የማይታደጉት የሚለው አንድ በጣም ወሳኝ ጥያቄ አንስቷል ሁለት ነገሮች አሉ እዚጋ አይ ቲንክ ምንድነው ወታደራዊ ስሌትና ፖለቲካዊ ስሌት ይመስላል አንደኛው ፖለቲካዊ ስሌት ከሆነ አሁን ጥሪውን ያደረገው የአማራ ክልል መንግስት ነው በዛ ጥሪ ውስጥ ራስን ታቅፈ ማለት ነው ከቲፒልፍ ጋር የምትታገል ከሆነ ምናልባት የፖለቲካ ቀቡልነቱ ላይ የሆነ ቀውስ ሊያመጣ ይችላል ማለት የክልሉ መንግስት እሱ ወደ ወታደራዊ ጉዳይ እንመለስ አስቻሁን ሁኔታ የለም ወታደራዊ ጉዳይ ደግሞ ምናልባት ቲፒልፍ ጋር በምትገጥም ጊዜ እንግዲህ የፋኑ ኃይሎች ከቲፒልፍ ከአማራ ክልል መንግስት ከፌዴራል መንግስት ጋር ነው ሶስት የምትጋጠማቸውን ሀይሎች በአንዴ መጋጠም ሶስት ሀይል ነው ተብለውም ካልኩሌት ሊያደጉ ይችላሉ አይታወቅም እና ከንድ ከእንዲህ አንጻሮች ቲንክ ወደዛ ላያገቡ ይችላሉ ሁለተኛውን ምናልባት በሁለተኛው እመጣለሁ ሌሎችን ሀሳቦች ልካም አማን ቅድም ያቋረጥኩ ሀሳብ ነበረ መቀጠን ትችላለ ጥሩ እንዲው ስላነሳ ማለት ነው እንግዲህ ምንድን ነው መሰለ አንድ ቡዴን ለአንደኛው ለምሳሌ ፋኖ ለክልሉ መንግስት ልጅትሜት አይደለህም አትወክሎም ይሄንን ህዝብ ካለ እኔ ወክላሉ ካለ ህዝቡን የምትወክሎ በመልካም ጊዜ ብቻ አይደለም በመከራም ጊዜ በመከራም ጊዜ ጭምር ነው ምንድን ነው አሁን ለምሳሌ ክልሉ መንግስት ጥሪ አደረገ ይሳካ አይሳካ ተባብረን ንጓለ እሽ እሱን አንተ ለመጥራት እንትን አደለህም እና ተቀባይነት የለህም ካለ ውፋን ነው በራሱ በኩልስ ኦፊሻል የሆነ የህዋትን ወረራ እናስቆማለን የክልሉ ህዝብና ይህንን የህዋትን እንቅስቃሴ የማይቀበል ኢትዮፕያን ሁሉ ከጎነ ሰለፍ የሚል ጠሪ አድርጓል ወይ አንድ መጀመሪያ የመጀመሪያ ነጥም ማለት ነው ልዘምት ነው ልክ አማራ ክልል እንዳለው ለአራተኛ ዙር ወረራ መጥቶብናል አንበረከክም ህዝቡን አስተባብረን እንዳሁም ሌሎች ወንድም ህዝቦችን አስተባብረን እንዋጋለን የሚል ጥሪ አደረገ ይህን ጥሪ በፋኖ በኩል ውድቅ ከተደረገ አንተ የክልሉን ህዝብም አትወክልም ከአንተ የተሻለ ተቀባይነት ያለን እኛንን ካሉ ኦፊሻሌ በሆነ መንገድ እንግዲህ አንዳንዶቹ ተደራጅ ተናል የሚል ነገር አለ አደለ ጎጃ ሚዝ ምናምን ሲል እንሰማለን በሚዲያ ላይ ማለት ነው በዚህ ስለ ውሀት ወረራ አስመልክቶ ራያ ላይ ተወረረ ና የፋኖ ሚና ምን መሆን አለበት ውስጥ ለህዝቡ ምንዳይነት ጥሪ ያደረጉን ነገር አለ ወይ ነው ጥያቄ ማለት ነው ግልጽ ነው ጥያቄ ከዚህ አንጻር ነው ያነሳው ያኛውን አለመቀበል ትችላለ እርግጥ ነው እነዚህ ሰዎችም የራሳችን እንትናለን ብሎ ነው የምታገሉት አብሮ የምታገሉትን ሀይል ደግሞ ተቀባይነት አለመስጠትም የትግላቸው ስትራቴጂ ሊሆን ይችላል ልክም ናቸው በራሳቸው በኩል ማለት ነገር ግን በራሳቸው ደግሞ ምንድን ነው ያደረጉት አጌንስት አሁን ውሃት ባደረገው ወረራ ላይ ምንድ ነው ያደረጉት በአንጻሩ ግን እንዳሁም እንደ መዘናጊያ እንዳይሆን ብዬ የሚሰጋው ማለት ነው አሁን እንኳን ትንሽ ቀዝቀዝ ብለዋል ብዙዎቹ ሄ የመሬ ጉዳይ የፕሪንሲፕል ጉዳይ ነው አማራ ከደረሰበት በድልና ጭቁናና ከደረሰበት የፖለቲካ ውድቀት ሁሉ ነገሩ ሀና ሁ የሚጀምሮ ከውሃድ ስለሆነ ከውሃድ ጋራ ምንማ መተባበር አንችልም ይሄ በር ዝግ መሆን አለበት ለድርድር ብሎ የሚከራከሩ ነበሩ በአንጻሩ ደግሞ አንዳንዶቹ ደግሞ የለም ችግር የለውም እና ያለን ችግሮቻችን ነገ ኮ መፍታት እኮ እንችላለን የሚል መከራከሪያ ነጥባለን ምናልባት ይሄኛው ሀሳብ ፋኖን አዘናግቶ ሊሆን ይችላል ወይ ይህም ባይዘ ወይም እንዲሁ ታቃለ ይህን ጥያቄ አሁን ኔ ሳነሳ እንደዚህ አይነት ክሪቲካል ታይም ላይ ለምሳሌ አሁን ራያ ህዝብ ላይ እየደረሰ ያለው ለዛም አልፎ እኮ ሌላ ማንነት መጫኑ አይደለም ንብረቱን መዝረፉ አይደለም ሴቶችን መድፈር አይደለም ከ5ምሳ ሺህ በላይ ማፈናቀል አይደለም ፋን ልጅ ፋኑ ነው የተባለ ቤት ዘቃየ ነው ያለው የራያ አባት ታዲያ ለዚህ መልስ ካልሰጠ መቼ ምንድን ነው ነው እኳሁን ጥያቄውን ያን በጣም ግልጽ እንድል የፈለግኩን ነገር

ገና ለገና ፖለቲካዊ ውድቀት ይመጣብኛል ና አክቹዋሊ እኮ ምንድንነው ፖለቲካዊ ውድቀት ራሱ አንፋን ነው ላይ እንግዲህ የሚከላከለው ሰው ስለ የፌዴራል መንግስት አልተከላከለውም ሌት ብላይ ብናስብ የክልሉ መንግስት አልተከላከለም ዋስ ወረው ስለዚህ ፋኖ ወጥቶ ከዋድ ጋራ ራያ ህዝብና የአማራ ህዝብን ለመከላከል ብመጣ ምን አይነት የፖለቲካል ውድቀት ነው የሚያመጣ ስለ ውድቀት በነገራችን ላይ አንድ ያነሳው ነገር ይ ምን የበለጠ ተቀባይነት አይጨምርለትም ወይ እዛ ኮ አራት ኃይሎች አሰላለፍ ያን በዛ ውስጥ እንዴት ነው የሚሆነው ነው አሁን ለምሳሌ ብዙ መሰለ ሁለታችሁም ትመለከቱላችሁ ልትከራከሩ ትችላላችሁ የፌራል መንግስቱ አለ ህዋት አለ የአማራ ክልል መንግስት አለ ፋኖ አለ አሁን የፌራል መንግስቱም የቲፒኤልኤፍም የአማራ ክልል መንግስት ዋን ናቸው አሁን ባለው ሁኔታ አጌነስት ናቸው በአጌነስት ዋን ሳይድ ናቸው የፌራል መንግስቱ እና ቲፒኤልኤፍ የተወሰነ ግንኙነት አላቸው የአማራ ክልል መንግስት ና ደግሞ በመግለጫ ይወራወራሉ ጀስት ላላ ያለ ግንኙነት ነው ያላቸው በዚህ ሁኔታ ውስጥ

የማዳግም ከዚህ በፊት የተወሰደውን እርምጃ ታቃላችሁ የተፈለገውን እርምጃ ታቃላችሁ ማለት ሴሉ የምነሳው ከየት እንደሆነ ህዋት የትን መሰረት አድርገው እንደሚመጣ ምን ወረራ ሲያካሄድ እንደነበረ ምን እንደደረሰበት ሁሉም ሰው ያውቃ ለትርጉም አስፈልጎም ባለፈ ከደረሰው በደል በላይ ይደርሳል ካለ ለህዋት ነው እየተናገረ ያለው ይምን አሻሚ ቃል እኮ የለውም ይሄ በዋይት እንደ ብላክ እኮ ነው ተናገረው ከዚህ ፊት ከደረሰ ከዚህ ፊት ማን ላይ ደረሰ የትኛው ክልል ነው ብድግ ብሎ ወረራ መቶ በደል የደረሰበት አለ እንዴ ከዚህ ፊት እኮ አሁን ያለው ኢትዮጵያ ውስጥ ያለው እኮ በአማጺ ሌቨል እኮ ነው እንጂ እኮ ያለው እንደ ክልል ክልል አምፆ ወረራ አልገባም

እያለ አስጠርቋል በይፋ ይሄን አርጓል ይሄን አይተናል እኔ በፋ ኖ በኩሉ አልኩ እኳ አሁን ለምሳሌ በተለያየ መግለጫ ይወጣል አደለ እንዴ ይህዋት ወይ ተመልሰ የማደድ ከሆነ እንዲያው ሌለ ባይደረግም የማዳግም እርምጃ እንወዝድባሃለን መግለጫ ውተዋል ጎንደር እንወዝድባሃለን የሚለሆኑ ፕሪንሲፕል ህዝባችን አደራጅተን እንዋጋቸዋለን ይሄ ቃላውን ለመመስለ ቅድም እኮ ኔ ባክግራውንዱ ሳነሳለ ከዋድ ጋራ አብሬ መተባበር አለብን ለሚሉ ወገኖች የፋኖ ደጋፊዎች ለእነሱ መርዶ ይሁንና የፋኖ መስመር ይታወቃል ማለት ነው አሁን ጥርት ያለ መስመር እንትን መታወቅ መቻል አለበት የሚለው ነገር ለማለት ነው የጎንደሩን አንዷን መስመር ብቻ መዘዝ ስለዋጣ እንጂ የጎንደርና እኮ የምስራቅ አማራ ፋኖቹ ኦፊሻሊ መግለጫው ጥቶ አቋማቸውን አደረገ እንግዲህ ህዋትና ፋኖ ባላቸው የፖለቲካ መስመር በሚከተሉት ሪዮት አለ ሊሆን ይችላል ወይም ደግሞ በተቋቋሙት አላማ አንጻር እሳትና ጭር ናቸው ሊገናኙም የማይችሉ ናቸው ምክንያቱም ራሱ ፋኖ ሲቋቋም የኤግዚስቴንሽል ትረት አለ የህልውና ችግር አለብኝ የህልውና አደጋ አለብኝ ይህ የፖለቲካ ስርዓት መቀየር አለበት ምናምን የሚል ነገር ነው አንደኛው ትርክት ስለዚህ ያትርክት ደግሞ ፈጣሪው ቲፔሊ ስለሆነ ሊተባበሩ አይችሉም እና ሁለቱ ግን እንዲተባበሩ ቅድም እንዳልከው በጣም ዲስኮርስ አየሩን ሞልቶት ነበረ እሳት ጭድ የሆኑትን ማለት ነው የፖለቲካ አሊያንስ ክሬት እንዲያደርጉ እና እሱ ምናልባት ልቡን አራርቶት ይሆናለ ብለ ጠይቀ ነበር እኔ ግን እዚህ ጋር አንዱ ለት ነጥቦች እንጥቀስ አንደኛው ጠላትህ በከፈተው ጦርነት ላይ ማለት ነው በከፈተው ጦርነት ጊዜ አንተ በጠላትህ ወጥመድ ውስጥ የምትገባ ከሆነ ተሸናፊው አንተ ነው እና ጦርነት በተከፈተ ጊዜ ሁሌን አገጥመ ወቅትና ጊዜን ካልኩሌት አርገ ነው ከጠላት ጋር ማለት ነው አሁን ቲፒኤልፍ ጦርነት ከፍቷል የከፈተው ካለው ዝግጁነት ካለው የሰው ሀይል ብዛት እንዲሁም ደግሞ የፖለቲካ አውድ ምቹ ሆኖ ሊሆን ይችላል ስለዚህ ይህን ምቹ አውድ ማለት ነው በሱ ምቹ አውድ በሱ ወጥመዱ ውስጥ ምትገባ ከሆነ ለአንተ ሱሳይድ የሚሆነ ማለት ነው እና ካልኩሌት አርገ ወደ ጦርነት ስገባ እንጂ ፉላርዲ ነው ምትሆን ማለት የጅል ድፍረት ነው የሚሆነው ልክ ሰዓቱ እየተንበጎበገ ሄደ የምትገባ ከሆነ ሄደ አንተ ነው የምንነደው ማለት ነው ይሄ አንድ ነው ሁለተኛው ቅድም ያልከውን ሀሳብ አንድ ወጥ የሆነ ጠንከር ያለ ካውንተር ያልሰማንበት ሁኔታ ይመስለኝ እንግዲህ ፋኖ ሲባል የጎንደር ፋኖ ከዚህ ሪፈር አርገናል የጎንደር ፋኖ ኤምስ ላይ ቀርቦ የህዝብ ግንኙነቱ ማለት ነው ቲፒንፍ ወረራውን በተመለከተ ግልጽ የሆነ አቋም አራምዷል ነገር ግን ቀጥታ ወደ ጦርነት እንደሚገባ የሚያሳይ መረጃ አላገኘም ላይ አንዴ ነው ሁለተኛ ከምስራቅ አማራ ከሚባለው ሰሜን ወሎ አካባቢ የሚንቀሳቀሰው እሱም የራሱ መረጃ ወጥቷል አሁን አንድ ኮማንድ ስለሌለ ልክ አንድ ፋን ነው የሚባል አንድ ኮማንድ ስራ የፖለቲካ ኮማንድ ስ የለ ወደ ጦርነት እንግባ ወይስ ሳንግባ የሚለው ነገር እርስ በርስ የተለያየ ሀሳብ ሊኖር ይችላል አንደኛ ጊዜው አይፈቅድም ሁለተኛ ትልቅ ጠላት አለ ስለዚህ አንጻራዊ የሆነ ትልቅ ጠላት ሳትመታ ሌላ አነስተኛ ቁንጽል የሆነ ጠላት ጋር የምትጠመድ ከሆነ በጥላት ወጥመድ ውስጥ ትገባለ የሚል የራሳቸው እንግዲህ መላምትና የፖለቲካ ስሌት ሊኖራቸው ይችላል እና ከስሌት አንጻር ነው ያልኩ ለዛ ነው አናቅም እነሱ ጋር ያለውን እኛ እንግዲህ ስፔኩሌት ነው የምናደርገው ስፔኩሌት ስናደረግ አንተ ያልከውም ያስኬዳል ለምንድነው ነው ሄደው ወገናቸው በወያኔ ማለት ነው ሲንገላታ ሄደው ለምንድ ፋይት የሚያደረጉት የሚለው ነገር አንተ ያልከው ከሆነ አንግል አንጻር ሊያስኬድ ይችላል ነገር ከሌላ አንግል ደግሞ አያስኬድም የሚያስኬደው ምንድ ነው ፖለቲካ እና ይሄ ወታደራዊ ግጭት በጣም ታይም ኮንሽስ መሆን አለበት ታይም ካልኩለስ በጣም ታይም ማትሪክስ በጣም አስፈላጊ ነው እና የጊዜ ማዕቀፍን የጊዜ ሁናቴን ካልኩሌተር አድርገህ ወደ ግጭት ውስጥ የምትገባ ከሆነ ምናልባት አጠቃላይ አንተ ያለበትን የፖለቲካ እና የሚሊተሪ ቁመና አደጋ ውስጥ ሊከት ይቻላልወደምቀጥሎ እንዳለን ነገር ግን እንትኑ እሱ ነው መቼም ከነሱ ጋራ ምንድን ነው የሚያስቡት የሚለውን ነገር የምናውቆ ነገር የለንም የኛ ዚህ ቁጭ ብለን ነው የምናጋገረው ነገር ግን እኮ ግድ ጦርነት በአካል ቶ ጦርነት በሚያመችና ማሸነፍ በሚችልበት ሁኔታ ውስጥ ስትሆን ነው ነው እሱ ምንም ችግር የጥረጥር ጥያቄ የለውም ነገር ግን አንድ የአማራ ህልውና አደጋ ስለተጋረጠበት ዋጋ አለው ይፋለማለሁ ብ ከቤት ከወጣ ከኤክስሚ ከዋይ አማራ ላይ የልውና አደጋ ከመጣበት ዴ መሬት ላይ መዋጋ ሌላ ጉዳይ ነው ይሄን ነገር ግን ኦፖዝ የት እዛም ያለው ምስራቅም ያለው ምዕራብም ያለው ደቡብም ያለው ሁሉም የወጣበት የአማራ ህልውናን አስጠብቃለሁ ብሎ ከሆነ ይህን ነገር በተመሳሳይ ቋ ማለት ነው ኮንደምድ ማደረግ ነበረበት ለአንድ ነው አላየ ነው ነው ጥያቄ ምናልባት ይህን እንቅስቃሴ የሚቀበል ይኖራል ወይም የሚለውን ነገር ጥጣሬ ውስጥ እንዲገባ የሚያደርግ ነው ነው ጉዳዩአባይቀናጅን በሌላ ነገር መግለጫ ሲያወጡ አለተቀናጅ ቢያንስ ማውጣት አለባ አረ ባይቀናጅን በሌላ ጉዳይ መግለጫ ሲያወጡ ይዋል የለ ወይ ትክክለኛ የአማራ ኮዝ ነው ከቤት ያወጣን ካልክ ከበደ ኤክስ ወይ ዋይ አይደለም ምን ጉዳዩ የአማራ ጥያቄ ከሆነ እዚህ ላይ ሪፍሌክት ቢደረግ የሚለው ነገር አንጻር ነው ያ ጥያቄ ከዚ አጀንዳ ሳንወጣ የደቡብ ዊ ትግራዩን እናንሳና ብናል ጥሩ ነገር መስለኛል እንግዲህ ደቡባዊ ትግራዩ ማን ናቸው እሳቸው ማን ህሉፍ ነው የሚባሉት ክሮስ ሉፍ ነው ወይስ ሉፍ ክሮስ ነው የሚባሉት ዋናሳዳር ናቸው እሳቸው አንድ በጣም መሰረታዊ ነጥባለ ምንድን ነው ከዚህ በፊት የነበረው አግንትን ተቀይረዋል ይሄ የደቡብ ምንድን ነው የፌዴራል ፖሊስ ና መከላከያ ብቻ ነው እዚህ አካባቢ መግባት አለበት የሚል አቶ ሀፍቱ ክሮስ የሚባለው የቅርታ ስማቸው ይሄ ነገር ተቀይረዋል በተደረገው ውይይት ነሻሻሎች መጥተዋል አለ እንግዲህ ደቡቡ ለመምጣታቸው ወይ ደግሞ ወደ ራያ በመምጣት ከፌዴራል መንግስት ጋር ተስማምተናል አይን ነገር ይመስል አይልም ቃል በቃል ነገር ግን እንደዚያ ቦታዎች አወዛጋ የሚባሉ ቦታዎች ላይ የፌዴራልና የመከላከያ ጣጣቂዎች ናቸው የሚቀመጡ የሚለው ነገር ተለውጠዋል የሚል ነገር ነው ያነሳው ምን ፈልጎ ነው ብለን ብናስብ ወይ ደፍሮ በትክክል በመረጃ ና በማስረጃ ተደራድሮ ከዚህ በኋላ እዚህ አካባቢ የትግራይ ጦር ከፌዴራል ኃይሉና ከመከላከያ ሰራዊት ጋር መግባት ይችላል የሚል ስምነለ ደርሶ ከሆነ የአማራ ታጣቂ ደግሞ እዚህ አካባቢ መንቀሳቀስ አይችልም የሚለው ነገር ላይ ተስማምትናል የሚል ነገር ተጨባጭ ነገር ካለ ወይ በይፋ ብናገር ጥሩ ያለዛ ባለፈ ልክ እንዳነሳ ውሀት በዚህኛው ሲዘን ሶስት ገጽ ይዞ መጣ ነገር የለም አሁንም ከጦርነቱ በላይ ከቀጥታ ጦርነቱ በላይ ምንድን ነው ማህበረሰብንም እንደዚሁም ደግሞ የፖለቲካ ሀይሎችንም ኮንፊውዝድ የማድረግ ስትራቴጂ ይዘው የመጡ ነገር ይመስለኛል እንደዚህ ተለውጠዋል አለ ምንድን ነው ተለውጠው ሚስጥር ማድረግ ነው ይፈልገው መግለጫ ይፈልግ ለምንድን ነው ምስጥር የሚያደርገው እኮ ቅድም እኳ አነሳው እኮ ነው የተለወጠ ነገር ቢኖር የጋራ ግብር ሀይሉ እኮ ያን መግለጫ ሲያወጣ እውነት ከቲፒልፍ ጋር ተስማማና እዚ አካባቢ እናንተ መያዝ አለባችሁ የሚል ነገር ተስማምቶ ከሆነ ከቲፒኤልፍ በላይ ኮ ክሳራ የሚደርስበት እኮ የፌዴራል መንግስቱ ነው ይህን ቃል ነገ በምንም ማጠፍ የማይችልበት ሁኔታ ፈጠራል ሰጥቶም ከሆነ ሰጥቻለሁ የሚለው በግልጽ መናገር ነው እንጂ ወይ ዝም ብሎ ኢትዮጵያ ህዝብን ለማጨበርበር የማይመለሱ ከሆነ የማያዳግም እርምጃ እንወስዳለን እያለን በፊት ለፊት ለእኛ በጀርባ ደግሞ ቦታውን ውሰዱ የሚላይን ነገር ከሆነ የፌዴራል መንግስት ላይ ምን አይነት ውድቀት እንደሚመጣ መገመድ ይቻላል ቲፒኤልፍ ከሚያመጣው ውድቀት በላይ ማለት ነው ግን ይሄኛው ሰውዬ የምንድ ነው ብሎ ለማምታታት ይፈልጋል ምን እዚህ ቦታ ነገሮች የተሻሻሉ ተረጋግረን የፈታናቸው ነገሮች አሉ የሚል ነገርም አስቀምጠዋል ሰው በግምት ውስጥ በቃ እነዚህም ቦታ ያዙ ተብሎ ገቡ ብለን እንድናስብ ማለት ነው ልክ ባለፈ የታደሰው ወረደ እንዳለው ተረጋግረ ነው ያዝ ብሎ ነገር ማለት ነው ምናልባት ያለ ስምምነት ዝም ብሎ በፖለቲካል ዲስካሽን ብቻ እንደተስማሙ አይነት ነገር ነው እሱም እንዲሁ ዳቀለ በንግግር መሻሻሎች አየተነጋገሩ አለ ነው ሁአስቀመጠው አስቀጫ አልነበረ እኔ ይቆጣጠራለ የጸጥታውን ያ ማለት የፌዴራል ሀይል እንግዲህ ና ፌዴራል ፖሊስ ነው አስተዳደሩ ይፈርሳል ሌላ አዲስ ምርጫ ተደርጎ እስከ ህዝብ ውሳኔ ይቆያል ነው የሚለው አሁን ደግሞ ከፌዴራል የጸጥታ ኃይሎች ውጭ ወይም ከመከላከያና ከፌዳራል ፖሊስ ውጭ ሌላ የታጠቀ ሀይል እንድኖር የሚፈቅድ አውዳ አለ ነው እያለን ያለው ታጠቃይል ማለት የትግራይ ማለትነውአለ ተስማምተናል አይን ገብተው እየተንቀሳቀሱ እንደሆነተስማምተናል የሚል አይን ነገር ነው እኔ እንዲያውም ተስማምተናል ከምሎ የፕሪቶሪያል ስምምነቱ እዛ አካባቢ የታጠቀ አይል አይኖርም የፌዴራል መንግስት እንኳን ያዝ የሚባል ነገር ቢኖር እሱን ጥሰኝ ነው የገባ ነው የሚለውን ነገር አዲስ የተቀየሬ ነገር አለ ነው የሚለው የተስማምተ ያለ አዲስ የቀየረ ነገር አለ ነው ቃሉ ራሱ እንደዛ ነው የሚለው እና ተሰናን ላለማለት ያኛ ጠለምት ለቲፒኤልኤፍ ወልቀት እንደሙ ለአማራ ክልል በጊዜ አይነት ለማቆየት ወይ ምናልባት እሱን ተነጋግሮ ከሆነ እሱ በይፋ ቢነገር ችግር እኮ የለውም እኮ የሚገርም ነገር በይፋ ተነግሮ ከዛ በኋላ ሰላም የሚያመጣ ከሆነ ማለት ነው ግን እውነት እሱም ሰላም ያመጣል ወይ ነው የተነጋገሩት የተለወጠ ነገር ካለ ሱ ደግሞ ወደ ወልቃይት ይሄዱትና እናያለን እውነት የተለወጠ ነገር አለ የሚለው ነገርም አንደርስታንድ እያደረግ ግን ሆም ብሎ በዚህኛው በአራተኛው ዙሩ ዘመቻ ይዞ የመጡት ነገር ማህበረሰብንም ፖለቲከኛውንም የተለያየ ሀይሎችንም ኮንፊዝድ የማድረጉን ስትራቴጂ ይዞ የመጡ ይመስለኛል ማለት ነው እሱን ለመጨመር ነው ቤሰቦቻችን እንግዲህ ካለን ሰዓት አንጻር ከዚህ አጀንዳ እናልፋለ ወደ ሁለተኛ ጉዳይ እናልፋለ ሁለተኛ ጉዳያችን ፕሬዚደንት ሳለ ወርቅ ዘውዴ ከሰሞኑ አንድ መድረክ ላይ ንግግር አለዋል ይሄ የኢትዮጵያ ሀገራዊ ምክክር ኮሚሽን የሴቶችን ተሳትፎ የተመለከተ አንድ መድረክ አዘጋጅቶ ነበር እዛ መድረክ ላይ ባደረጉት ንግግር እንግዲህ በተለይ ስለ ምክክሩ ሲያነሱ ኢትዮጵያ ውስጥ በእልህ በመናናቅና የት ይደርሳል በሚል ስሜት የሄደን ሀገሪቱ ቀስ ውስጥ ገብታለች ስለዚህ ከዚህ ነገር ወጥተን ልቦና ገስተን መነጋገር ና አንዱ አንዱን መፈረጅ ወይም ደግሞ ማናነቅ ሳይሆን ጀኒዩን የሆነ ንግግር አድርገን ወደ ተግባር መግባት አለብን የሚል ሀሳብ አንስተዋል እንግዲህ ፕሬዚዳንቷ ከዚህ ቀደም ከሌሎች ባለጣናት በተለየ መልኩ አንዳንድ ሀሳቦች ሲሰነዝሩ እንዳይነበር የሚታወስ ነው እና ደሬ ወደ አንተ ልምጣና የፕሬዚዳንቷን ሀሳብ እንዴት ተመለከትከው ዚህ መድረክ ላይ ያደረጉት ናገር በጣም አመሰግናለሁ መርሻ እንግዲህ ብዙ ጊዜ ኢትዮጵያ ውስጥ አሁን ባለፉት ሀያ ምናምን አመታት ፕሬዚዳንቶች የነበራቸው ሚና ያው የኢትዮጵያ የመንግስት ቅርጽ ማለት ነው ፓርላሜንታሪ ስራ ስለሆነ ፕሬዚዳንት ኖሚናል ነው ያለው ስልጣን ማለት ነው አመታዊ የሆኑ ንግግሮች ከማድረግ የተለያዩ አምባሳደሮችን ከመቀበል ያለፈ ያን ያህል ጠንካራ የፖለቲካ ፊገር ሲሆነ አልተመለከትንም እርሳቸው ላይ ግን የተለየ ነገር እያየን ነው ለምንድን ነው የምናየው ነው ሁለት መላመቶች አሉ አንደኛው ከግላይ ስብናቸው የሚነሳ ሊሆን ይችላል ከዚህ ቀደም በጣም ልምድ ያላቸው ሲዝን የሆነ ዲፕሎማት ነበሩ ስለዚህ ያላቸውን የካበተ ልምድ ታሳቢ በማድረግ አንዳንዶች እንደውም የውጭ ጉዳይ ሚኒስትር መሆን ነበረባቸው የሚል ን ሪኮመንዴሽን ይሰጥ ነበር እና አሁንም ከሳቸው ከግል ስብ የሚመነጭ ይመስለኛል ሁለተኛው አሁን ያለው የፖለቲካ ስርዓት በፊት ከነበረው ሀያ ምናምን ዓመት ከነበረው ለፕሬዚዳንቶች በተወሰነ ደረጃ የሆነ ስፔስ ከፍቷል ወይ እንደዚህ ሲናገሩ ማለት ከገዢ ፓርቲ ጋር የሚቃረን ነገር ስለሚናገሩ ማለት ነው ኦኬ ወደ ሀሳባቸው ስንመጣ ብዙ ጊዜ ህዝባዊ ስብሰባዎችን ህዝባዊ ክብረ በዓሎችን ልክ እንደ ዋነኛ መድረክ በመቁጠር የሚፈልጉትን የፖለቲካ ዲስኮር ማለት ነው ሲያስተላልፉ እናያለን እና ዲስኮሮቹ ደግሞ ቀጥታ የሚላተሙት ከገዥ ፓርቲ ጋር በጣም ትኩረት ይሰባል አሁን ላይ ሀሳቡ ስንመረምረው ማለት ነው በጣም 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 መመርመር ካለባቸው እጅግ በጣም አስፈላጊ ነጥቦች አንደኛው ምክክሩ ዝም ብሎ ኮስሞቲክ መሆን የለበትም የሚል ነገር ይመስላል አንደኛው በኮስሞቲክ ደረጃ ዝም ብለ ምክክል ምክክል ብለ ሀገር መለወጥ አትችልም መሬት ረግጦ በትክክለኛ ነፃ በሆኑ ተቋማት ታጅቦ የሀገርን ችግር ለመፍታት ከተፈለገ ቁርጠኛ ውሳኔዎች ፈርዘር ቁርጠኛ ውሳኔዎች ያስፈልጋሉ የሚል አንደኛ አንደምታው አለው እሳቸው የተናገሩት ማለት ነው ሁለተኛው መንግስትና ተቃዋሚ ወይም ተፎካካሪ ፓርቲዎች መካከል ያለው የቅራኔ ትስስር አለ በታሪክ ማለት ነው መንግስት ተቃዋሚዎችን ሰላማዊ በሰላማዊ ትግል የሚንቀሳቀሱ ተቃዋሚ ፓርቲዎችን አማራጭ የላቸውም ደካሞች ናቸው ምንም አይረቡም የሚል ኦሬዲ ዲስኩር አለ አሁንም አሁን ምስል ያለው መንግስት ማለት ነው ለተቃዋሚዎች ያለው አመለካከት በጣም በጣም የደከመ ነው ከዚህ ባለፈ ደግሞ ነፍጥ አንስተው ደግሞ የሚታገሉ መንግስትን አሉ አሁን በኦሮሚያ ክልልም አማራ ክልል ማለት ነው እነዚህንም ኃይሎች ማለት ነው መንግስት የሚሰጣቸው ቦታ በጣም በማናናቅና የት የማይደርሱም አይነት ሀሳብ ነው የሚያንጸባረቀው የሚል ነገር ነው የእርሳቸው ስበት ነው ማለት ነው ይሄ እርስ በርስ ማለት ነው በዚሮ ድምር ፖለቲካ የተቀየደ የኢትዮጵያ የፖለቲካ ስርዓት በዚህ በምክክር ኮሚሽን ላይ ካልተቀየረ ምንም ለውጥ አይመጣም ዊን ዊን የሆን አፕሮች መንግስት ኮስተር ያለ እንዲሁም ደግሞ ሀገርን ሊያሻግር የሚችሉ የፖለቲካ ውሳኔዎችን ለመወሰን ከመንግስት ወገን እስካሁን ያለው ተነሳሽነት በጣም ደካማ የሚል ነገር ይመስላል እና በአደባባይ ከፕሬዚዳንት ይህን መስማታችን ትንሽ የተለየ የፖለቲካ ካልቸር ነው በኢትዮጵያ እውነቱ ስንመለከት ማለት ነው እርሳቸውን ከዚህ ቀደም የወያኔ ደጋፊዎች ቀይ መስመር የሚሏቸው እንዲሁም ቅጽል ስማቸው ቀይ መስመር የሚሏቸው ቀጥታ የሰሜን ዝን ማለት ነው መቶ ሀገር በሚወረበት ጊዜ አሁን ቀይ መስመር ታለፈ ብለው ተናግረው ነበርና ቀይ መስመሯ ፕሬዚዳንት እና እርሳቸው አይ ቲንክ በአደባባይ የሚናገሯቸው ንግግሮች ለመናገር ከዚህ ቀደም ከሰማናቸው ከምናቃቸው ፕሬዚዳንቶች በተለየ መልኩ የሚታይ ነው እንዶ ፍሬ ፍሬ ያለው ነገር ነው የሚናገሩት ወስዶ ለመተግበር የሚያስችል ማዕቀፍ ባይኖርም ግን አሁን ፕሬዚዳንት እንደ ፕሬዚዳንት ቅያሜው ማነው ነው በእንደዚህ በአደባባይ ያረግ ከመናገር ውጪ የፖለቲካ ቅርጹ የመንግስት ቅርጹ ተጽዕኖ እንዲያሳደግ አይፈቅድለትም የኢትዮጵያ የፖለቲካ ስርዓት የፓርላመንታሪ ስርዓት ነው ሄድ ኦፍ ገቨርንመንት ጠቅላይ ሚኒስትር ነው ስለዚህ ኢትዮጵያ ውስጥ ያለው አጠቃላይ የፖለቲካ ሁነት ሚሸው ማለት ነው በጠቅላይ ሚኒስትሩ በፓርቲው ነው ማለት ነው እርሳቸው ከዚህ ሚናቸው የተገለሉ ናቸው እና አደባባይ ወጥቶ ቅዋሚያቸውን የፖለቲካ ቀራያናቸውን ለህዝብ ከመግለጽ ባሻገር አይ ቲንክ ያላቸው ሚና ብዙም ነው ብዙም አይደለም የሚል ነገር ነው መልካም ሌላ ጉዳይ ፕሬዚደንቱ ያነሱት እንግዲህ በዚህ ንግግራቸው ላይ ሀሳብ ያለውን ሰው በማስተናገድ ፋንታ ነቅፌታ ወይም ደግሞ ተቃውሞን አለመስተናገድ ትክክል እንዳልሆነ እንደዚሁም ደግሞ ይሄ ምክክር የሚለው ነገር መሬት ላይ ካልወረደ ባዶ ተስፋ ነው የሚል ነገር እንግዲህ ጠንከራ ያሉ ሀሳቦችን አንስተዋል እንደዚ አይነት ሀሳቦች እንግዲህ በተለይም ከመንግስት ውግንና ወይም ደግሞ ከተቃዋሚዎች ውግንና ውጪ በሆኑ በአንዳንድ ምሁራን ደረጃ የሚሰሙ ሀሳቦች ናቸው እና አማን እንዴት ትመለከታቸዋለ እነዚህን ሀሳቦች ጥሩ ውስ ፕሬዝዳንቷ ከተናገሩት ነገር ውስጥ ሶስት ነገሮችን አይቻለው አንደኛ እንደ ሀገር የመወያየ ችግር ባይኖርም መሰረታዊ ችግሩ አፈጻጸም መሆኑን አንስቷ እሳቸው ሌላ ውይይት ለግዛዊ ችግር ለማስታገስ እንዳይሆን ግልጽ መደረግ አለበት በተለይ እንደ ሀገር አሁን ይህ መድረክ እንግዲህ እሳቸው ንግግር የተናገሩት የብሔራዊ ምክክሩ መድረክ ላይ ነው ስለዚህ የሚደረገው ውይይቶች ለጊዜያዊ ችግር ለመፍቻ ነገር ሳይሆን ለዘላቂ ነገር መሆኑን ልሰመርበት ይገባል የሚል ምክር ያዘል ና ጠንከር ያለ ነገር ተናግረዋል ሌላኛው መናናቅ የትም አያደርስም ትልቅ ችግር የሚፈጠረው እሱ ነው የትም አይደርስም እያሉ ትልቅ ችግር በዚህ ሀገር ውስጥ የፈጠረው እሱ ነው የምለውን ነገር ነው እንዲው እነዚህ ሶስት ነገሮች ካለን ካሁ ካለው ከፖለቲካችን አንጻር ብታይ በሚል ነገር ነው የመጀመሪያው እንግዲህ እንደ ሀገር የመወያየት ችግር ባይኖርም መሰረታዊ ችግሩ አፈጻጸም መሆኑ ነው ምናልባት የዚህኛው ሀሳባቸው ላይ ትንሽ አለስማማቸውም ለምንድነው እንደ ሀገርኛ የቸገረ እንደ ማህበረሰብም ትልቁ ድክመት ያለብን ነገሮችን በውይይት መፍታት ላይ ነው ፖለቲካችንም አሁን እንደዚህ ብዙ ብታይ በውይይት የመፍታት ባህልና እምነት ብኖረን የመወያየት እውነት እሳቸው እንዳሉት የመወያየት ችግር የለም ያሉት ማለት ነው እንደዛ ብኖር ኑሮ ብዙዎቹ መሳሪያም ላያስነሱ ይችላሉ ብዙዎቹ ነገርም ደግሞ ከመንግስት ወገንም ይሄን ያህል ተካሮ ድሮንን የሚያስነሱ ጉዳይ ብላይሆኑ ይችላሉ ማለት ነው ነገር ግን በባህላችን ምንድን ነው ለውይይት ያለን ቦታ በጣም ዝቅተኛ ነው ሁሉ ጊዜ በጉልበት ነገሮችን ለመፍታት የምናስበው ነገር ማለት ነው እንዲያው ለዛ ነው እቺ እነዚህኛው ሀሳባቸው ላይ እንደ ሀገር የመወያየት ችግር ባይኖርም ያሉ አለ ችግር አለብን እንደ ሀገር በጣም ችግር አለብን የመወያየት ሁሉ ታሪካችን የጦርነት ታሪካችን የመጣው ነገር የመወያየት ችግር ባይኖር ኑሮ ወይ ሁሉ ዘመናትን እድሜያችን ስንዋጋ አንኖርም ነበር እችኑ ስድስት አመት ውስጥ ራሱ ይሄ ባህል ስለሌለን ነው ሰው ራሱ በግለሰብ ደራሱ ማህበረሰባችን ውስጥ ራሱ እኮ የመወያየት ባህላችን በጣም ደካማ ነው የሚለሆን ችግሩ መስረታዊ ችግሩ አፈጻጸም ሳይሆን የመወያየት ችግር ነው ነገር ነው ላይ ብዙም አልስማማቸውም እሳቸው ግን ሊያነሱ ፈለጉት ምናልባት አሁን እንደዚህ ከአንድ ፐርስፔክቲቭ አይቶ ይመስለኛል በተለይ ከትግራይ ሀይሎች ጋር የሚደረገው ነገር ጋራ በተደጋጋሚ ውይይቶች ይደረጋሉ ነገር ግን ጠብ የሚል ነገር የለም ከሱ አንጻር አይቶ ኢትዮጵያን በዛ አይቶ ከሆነ የተለያያል ና እዚኛው ላይ ብዙም አልስማማቸውም ሌላ ጉዳይ ውይይቶችን ለጊዜያዊ ነገር ለማስተናገድ ወይ ደግሞ ለማስተንፈስ ሳይሆን የሚደረገው ውይይቱ ራሱ በተለይ ብሔራዊ ምክክር የሚባለው ነገር ችግሮችን ለጊዜያዊነት ለማስተንፈስ ሳይሆን ዘላቂ ችግራችን ለመፍታት መሆኑ ተሰምሮበት ልነገረው ይገባል የሚል ሀሳብም አንስተዋል እንዳው እኔ በጣም ይህ ነገር ሳይ ሰባ ምንድኖ አሁን ይህ ምክክር የሚባለው ከመንግስት ካድሬና ከጥቂት የጠቃውን ፓርቲ አመራሮች የዘለለ ሰፊ ህዝብ እየተደረገ ያለውን ነገር ራሱ የሚባለው ውይይት ምን ግንዛቤ አለው እንግዲህ ውይይት ችግራችን ይፈታል እዚህ ሀገርን ፖለቲካ ስብራ ብራድ ጠግናል የተባለ ውይይት ማለት ነው እርግጥ ነው በየመድረኩ ኑ ተወያዩ ህዝብ ተወያዩ ሲባል ማ የተወያየ እንዳለ ይታወቃል ሰፊ ህዝብ ያሁን ቅድም ካልኩ ውጭ ያለው በየወረዳ በየቀበሌ ያለው ከመንግስት ካድሬ ውጭና እንደዚህም ደግሞ ጥቂት ደግሞ የፖለቲካ ፓርቲዎች አመራሮች ምናምን ውይይቱን የሚቀበሉት ከእነሱ ውጭ ሰፊ ህዝብ ምንድን አሁን እየተደረገ ያለውን በዚህ ሀገር ውስጥ በውይይቱ ጉዙሪያ ላይ እየተደረገ ያለውን በምን አይ ግንዛቤ ያለው እምል እኔ ጥያቄን እንፈጥርብኝ ምናልባት በዚሁ አጋጣሚ አድማች ተመልካቾቻችንም ምንድን ነው በምን ደረጃ ነው ያለው ግንዛቤ እንግዲህ ትልቅ ችግር ይፈታል ተብሏል እንደ እንትኑ ከላይ ሊቱን ብቻ እናወያይም ከታች ወደ ላይ እንመጣለን ተባለ ቡዘ ሚኒመም እኮ 50ፐርሰንቱ ኢትዮጵያ ህዝብ ስለዚህ ውይይት በደንብ አውቁ አክቲቪ ባይሳጠፍ እንኳን ኢንፎርሜሽን ሊኖረው ይገባል ማለት ነው ስንት ሰው ነው መጀመሪያ ሙሉ ስምነት ራሱ እኮ ስንት ሰው ነው ኢንፎርሜሽን ያለውስ ምን እየተደረገ የሚለውን ነገር ነው ሌላው በምን ደረጃ የሀገርቷ ችግር ይፈታል ብሎ ራሱ ስንት ሰው ስንት ፐርሰንት አሁን ለምሳሌ ህዝቦ የተባለው ውይይት በምን ደረጃ ችግራችን ይፈታል ብሎ ግንዛቤ ሲይዘዋል ወይ እሁሁ ስለሰፊው ህዝብ ነው ማወራ ሰፊው ህዝብ ሁእወን እደዚህ መንገድ ላይ ቁመን የሚደረገው ምክክር እንነው ምን ለደረጃ ደርሰዋል ምን ህል ፐርሰንት ነው ምክክር ለመደረግ ቅድመ ዝግጅት እየተደረገ መሆኑ ራሱ የሚያውቀ ምን ህል ፐርሰንት ነ ደግሞ ችግራችንን በዚህ ደረጃ ይፈታል ብሎ የምነትጥሎበት ያለው ኋላ ምክክሩ ራሱ በምን ደረጃ ላይ ነው ያለው? እንደ ውስጥ ያ ነቃ ነቃ ላይ የሚባል ውስጥ ሚዲያ የሚያዳምጥ አሁንኛ እየተማም ያለው ይሄው ምክክሩ ሂደት ምን ደረጃ ላይ እንዳለ ስንቶች ነው ግንዛቤ ያላቸው ምን ደረጃ ላይ እንዳለ ወደ ደረጃ ላይ ይሄ እንደሆነ ማለት ይሄ ራሱ እኔ እንጂ አላውቅምና ምን ያህል ፐርሰንት በዚህ ጉዳይ አክቲቭ ሆኖ እንዳለ ራሱ አላውቁም አንደኛ ሁን ሀገር ውስጥ ያሉት ትኩሳቶች እነሱን እንድበርዱ ነው የማህበረሰቡ ፍላጎት መጀመሪያ ከዛ ወደ ምክር ትሄዳል አሁን ፎከሱ እዛ ጋር ስለሆነ ያን ያክልም አቴንሽን እሱም ጥሩ ነበር ከዛ ምክንያት ብኖረ ለምንድን ነው የምክክር ምናምን ያላገና አንተን አደለም ሰፊውን ህዝብ ምንድን ነው ምክክሩ ላይ ለምንድን ነው በደንብ እንትን አላረቁ አሁን ያልኮ ምክንያት ብነግርም እሱ እንኳን አንድ ምክንያት እኔ እሱ ብቻ ያለም ስጋቴ ምክክር ለማድረግ ዝግጅት እየተደረገ እንዳለ ስንት ፐርሰንቱ የማህበረሰብ ክፍል ነው የሚያውቁ ቅድም ካልኩ ከመንግስት ካድሬ ና ከጥቂት የፖለቲካ ፓርቲዎች መሪዎችን እንከምሉ ሰዎች ውጭ ጉዳዩ ደግሞ ከታቸ ወደ ላይ ነው ይመጣል የተባለው ነገር ስለዚህ እንግዲህ እሳቸው እንዳሉትም ውይይቱ ምናልባትወይም አዳራሹ ተሰብስቦ ስለ ጉዳዩ የተነገራቸው ሰዎች ሊያቁ ይችላሉ እንግዲህ ኮሚሽኑ አደረግኩ ባለው መሰረት እሱን እኮ ነው የሚል እኮ እነሱ ምን ማናቸው ነው እኮ እኔ ጉዳይ ግን ወያየው ግን ማን ማስመረጡ ላይ የሚሆን ምን ያህል ሰው ነው ወጥቶ ያስመረጠ እኔ ለምን መስል በአካባቢ በአብሬ በሚኖሩ ማህበረሰብ መካከል ይህ ነገር ለማዳመጥ ሙኩሬ ስላጣው ነው ጥያቄ ያነሳሉ ነገር ማለት ነው ሄዶ ወክልናችሁን መርጣችኋለ ብየተዎችን ጠይቄ ያውቃሉ ምን እንደ የተደረገ እንደሆነ የራሱ የሚያውቁ አሁን በዲፍረት ከምትናገር ራሱ ጥናት ያስፈልገዋል ጥናት ያስፈልገዋል ያለዛ ምንድን ነው የሚሆነው ጊዜያዊ ችግራችን ውይይ ተደረገ ምክክር ተደረገ የሚለው ነገር ነው እንጂ የሚሆነው ዘላቂ ነገራችንን ሳይፈታ ሊያልፍ ይችላል ይሄ ነገር ሊሰመርበት ይገባል የሚል ነጥብ ነው ያነሱትና ዊችስ በጣም ጥሩ ነገር ነው የሚለውን ነገር ነው ሶስተኛ ደረጃ ላይ መናናቂ የትም አይደርስም መባባሉም ትልቅ ጉዳት እያደረሰ ባይዞ ለመረበሻ አንድ ሰው መስር ሰውን በቂ ነው ዝም ብለ አስር ሰውም ሆኔ ደግሞ መንግስት ምን ያመጣል እኔ እጅ ብ ብለ በውይይት ችግር ላ ለመፍታት በር መዝጋትም የለብህም ይሄ ነው አሁን ትልቁ ችግር የሆነው መንግስትም ይደፈጥጣለሁ ይላል ያኛው መስር ሆኖ ያጠፋለሁ ይላል በዚህ መካከል ምንድ ነው ማለት ታሪካችን ከጦሩት ያልተላቀቀ ነገር ነው የሆነው ማለት ነው ገብተኋላ መናናቅ ማለት ነው መናናቅ መናናቅ የሚለው ነገር ስለዚህ ውጭ ጥሩ ነገር ነው ያነሱ በዚሁ ላይ ሌላ ልቋጭ መስ ሰ ውይይት በኢትዮጵያ ውስጥ ብርቅ አደለም አፈጻጸም ነው የሚለው ነገር ምናልባት በልዩነት እኔም ቅድም አላነሳወትም ምናልባት ሳቸው ውይይት ብሎ ያሰቡት አሁን መንግስት ኢኒሽት ያደረግ ና ካድሬዎች ምናምን ሞቢላይዝ አድርገው ሰፊው ህዝብ ይወያያል ከዛ በኋላ መሬት ላይ የሚሆን ነገር የለም ይሄ ውይይት አይባልም በነገራችን ላይ ጥርነፋር የሚባለው ወይም በእንግዝኛው ሞቢላይዜሽን የሚባለው እንጂ ውይይት ማለት ቱሩ ፓርቲስፔሽን ማለት ህዝብን ማዕከል ያደረገ ከስር ወደ ላይ ህዝብ ፈቅዶ ሁሉም ነገር ችግሮቻችንን ለመፍታት የምንሄድበት ሁኔታ ነው እንጂ እንደ ውይይት አይቆጠርም ሌላ አንድ አጭር ሀሳብ ምንድን ነው ፕሬዚደንቷ በየቦታው የሚደረጉ ህዝባዊ መድረኮች አሉ አለ ውይይትንኮንሲደር አድርገውሱ ውይይት ሌላው ሪከመንድ ነው የሚያደረገው ይሄ ምክክል ኮሚሽኑ አድቫንቴጁ ምንድን ነው አጠቃላይ አጥንቶ አጥንቶ ሀገር ውስጥ ያሉን ችግሮች አወያይቶ አወያይቶ ለመንግስት ሪከመንድ ያደረጋል ከዛ መንግስት ተቀብሎ ነው እንግዲህ የሚያስፈጽመው ዞሮ ዞሮ ትልቁ ስልጣን ያለው ወይም ትልቁ ሀይል ያለው መንግስት ጋር ነው የተለያዩ አናሊስቶች ጥያቄ የሚያነሱት ምንድን ነው የምክክር ኮሚሽኑ ያለ ነጻ ተቋማት ግንባታ ምንም አያመጣም ምክንያቱም የፈለገው ሀሳብ ለመንግስት ሪከመንድ ቢያደረግ መንግስት ለማስፈጸም ያለው ተነሳሽነት በግለሰቦች እጅ ላይ ከሆነ ምን ያመጣል ኢቨን በመንግስት ላይ ራሱ ቁ ታማኝነት የሚፈርድ ውጤት ሊያመጣ ይችላል ለምሳሌ በቃ የሽግር መንግስት ይመስረት ህገ መንግስት ይቀየል ምናምን የፌደራል ስትራክቸር የሚሉ ነገሮች ሊያመጡ ይችላሉ መንግስትን አሁን ተመርጫ አለሁ የሚል መንግስትን በቃ የምርጫ ጊዜ እንኳን ሳያልቅ አዲስ ነገር መምጣት አለበት ሊልም ይችላል በነገራችን ላይ ባህሬው እንደዛነውኢንፎርስ ማድረግ አይችልም ኢምፕሊሜንቴሽን ስቴጅ አለው በነገራችን ኢምፕሊሜንቴሽኑን ስቴጅ የመጀመሪያው የዝግጅት አለ ከዛ ውይይት አለ ከዛ ኢምፕሊሜንቴሽኑ ላይ ኢብን የሚያስፈጽም ተቋም እንኳን ይወለዳል የሚለው የሀገራዊ ምክክር ሳይንሱን የሚለው እንደዛ ነው ደሚቀጥ ያሰመልም ወደ ቤተሰቦቻችን ከለንሳት አንጻ ወደ መጨረሻ ጉዳያችን እናልፋለን የመረሻ ጉዳያችን እግዲህ አሜካ በየአመቱ የሀገራትን የሰብዊ መብት ሁኔታ ወይም ይዞታ የተመለከተ ሪፖርት ይፋ ታደርጋለች የባለፈው 2023 ማለት ነው ይፋ እንግዲህ ከዚህ ጋር በተገናኘ ኢትዮጵያን ጨምሮ በቤት ሀገር ናኤርትራ ሪፖርት ነው ነው ወደ ዛሬው በኢትዮጵያ ጉዳይ ላይ ይዘት ነው የአሜሪካ ሪፖርት የሚያመላክተው ሰፌ የሆኑ የሰብዊ መብት ጥሰቶች ጅምላ ግድያዎች እግዲ የመንግስት የጸት ኃይሎችን ጨምሮ የታጠቁ ኃይሎች ጨምሮ ሰላማዊ ሰዎችን እንደገደሉ በርካታ የፖለቲካ ሰዎች በኦሮሚያ ክልል በአማራ ክልል እንደታሰሩ የሰሜኑ ጦርነትም ጭምር ነው እንግዲህ በዚህ ሪፖርት ላይ የኤርትራ ኃይሎችም የጦር ወንጀል ፈጽመዋል ወይም ደግሞ ሰላማዊ ሰዎች ላይ ግድያ ፈጽመዋል የሚል ነገርም የተካተተበት ሪፖርት ነው በተወሰነ መልኩ እንመልከተው ካለን ሰዓት አንጻር አማን እንዴት መለከታቸዋል እግ የተወሰኑ ፖንቶችን እንግዲህ ባለ ሁኔታ ምንድ ባለ ገጽ ነው በኢትዮጵያ ውስጥ እንግዲህ በ ከፍተኛ የሆነ የመብት ጥሰት መፈጠሩ መፈጸሙን ነው እንግዲህ የሚገልጸው ይህንንም በየረድፍ ረድፍ ነው ያስቀመጠው መንግስት ሰፋ ያለ የህገ መንግስት ጥሰቶችን ፈጽመዋል ይላል በጭካን የተሞላ ግድያዎች በሀገሪቷ ውስጥ ተፈጽመዋል አስገድዶ መሰወርና ማሰቃየቶች ተፈጽመዋል ነው የሚለው እንግዲህ ይህን ዜጎች ላይ ነው በጋዜጠኞች በኩል ደግሞ ያለ ምክንያት በቁጥጥር ስር መዋሎች ሆነዋል በአሰር ስም የማጥፋት ዘመቻዎችም ተፈጽመዋል የሚል ክስ ነው እንግዲህ የሚያቀርቦ መንግስታዊ ያለሆኑ ድርጅቶች ደግሞ የፋይናንስ አጠቃቀምና የግብር ህጎችን በማውጣት እንቅስቃሴያቸውን እንትን እንዲያደርጉ እንደ ላይ ተጽዕኖ ተፈጥሯል የሚል ነገር ነው ያስቀመጠው በመንግስት አመራሮች በኩልም በኦሮሚያና በአማራ ክልል አካባቢ ላይ የመንግስት አመራሮች ተገለዋል የሚል ነገርም ፖሊስ አባላቶችን በተመለከተም ከሀቂም በላይ እርምጃዎችን ወይ ደግሞ ከቂም በላይ የሆነ ተጠቅመዋል ለአብነትን ብሎ ሁለት ምሳሌ ነው የሚያነሳው አንዱ የወልቅጤ የውሃን ጥያቄ ያነሱትን ንጹህ ው የምጠጥ ውሃ ጥያቄ ያነሱትን ዜጎች ተገሏል የሚል ነው እንደ ፖሊስ ከቂም በላይ ንትን ለመውሰዱ እንደ መገለጫ የተቀመጠው ሌላኛው መዝጊዳችን ፈረሰብን ብሎ ጥያቄ ያነሱ ሰዎች በጥይት ተገሏል የሚል ነገር ነው እንግዲህ ያስቀመጦ። ከዚሁ ጋር ተያይዞ በስደተኞችን በተመለከተ አንድ ያነሳው ነጥብ አለ ኢትዮጵያ መንግስት የኤርትራ ስደተኞችን መመዝገብ ማቆሙንም እንደ አንድ ጉለት ነው እንግዲህ ይሄ ሪፖርት የያዘው በአንጻሩ ደግሞ አርባ ሺ ሱዳናውያን ተመዝግበዋል በዚሁ በሪፖርቱ ባጠቃለበት ጊዜ ላይ እና መቶ ሺህ የሱማሌ ላንድ ዜጎች በስደተኝነት ኢትዮጵያ ውስጥ መመዝገባቸውን አንስቷል ሌላ ኢትዮጵያ መንግስትን የከሰሰው በ2015 የወጣው አስቸኳይ ጊዜ አዋጅን ተጠቅሞ መጋዘኖችን ትምህርት ቤቶችን የግለሰብ ቤቶችን የማቆያ ቦታ ሆኖ ተጠቅሞበታል የሚል ነው እንግዲህ ጠቅለል ባለ ሌላ ጊዜ አንድ በአንድ ምንድን ነው የኢምፕሊኬሽኑ የሚለውን ነገር ብናይ ጥሩ አሁኑ ሰዓታችን ስለደ ጠቅለል ያለው ያየት ነገር ነ ነገር አለ ምናልባት አጭር ነገር ለመጨመር ያህል ብዙ ጊዜ ምዕራብያኖች እንደዚህ አይነት የሰብዊ መብት ጥሰትን በተመለከተ ሪፖርት ሲያወጡ ከበስተጀርባው የራሱ የሆነ አንድምታ አለው ትልልቅ የብድር ተቋማት አላቸው እነዛ ተቋማት በገደምዳሜም ቢሆን ማለት ነው እንደ መስፈርት ይጠቀሙበታል የዛን ሀገር የትራክ ሪከርድ ማለት ነው ማ ራይት ትራክ ሪከርድ እንደ መስፈርት ተጠቅመው ገንዘብ ይይዛሉ ይለቃሉ ምናልባት የኢትዮጵያ መንግስት አሁን ከአይምኤፍ ጋር በጣም ጥብቅ የሆነ ድርድር ላይ ያለው እስሁን ብሩ ይለቀቅ አይለቀቅ ገና ነው ንግግር ላይ ያለው እና በስተጀርባ ምናልባት እንደ ተጽዕኖ ማሳደሪያ ሊጠቀሙበት ይችላሉ እነሱ ግን ያው ማን ራትይሪፖርትኢጵያን ብቻ አይመለከትም እንደ ከቨር ቢጠቀሙበትም የኢትዮጵያ መንግስት የሰብዊ መብት አያያዝ ሀገሪቷን ወደ ፍርሰት ወይም ደግሞ ቀጠናው ወደ ትርምስ እንዲያመራ ያደርገዋለ ወደሚል አንድምታ ነው እንጂ የሚመለከቱት የግድራሳቸውበትንታኔ ላይ ልክ እንደ ግባ ይጠቀሙበታል ገንዘብ ለመልቀቅ ማለት ነው ምናልባት ይችል ለማለት ያ መልካም ውድ ቤሰቦቻችን ካለን ሰዓት አንጻር እንግዲህ የኛውን የአጀንዳ በጥልቀት አልተመለከት ነው ሌላ ጊዜ ልንመለስበት እንችላለን ስለ ተከታተላችሁ እናመሰግናለን ጤና ይስጥልን